እንደ ብልጽግና ያሉ ፓርቲዎች እና ስብስቦች ዋና ድራይቪንግ ፎርሳቸው ሀሳብ ነው አይዲያ ነው እና አይዲያን መገደብ መጽሐፍ ደብቆ ማንበብ ከጀመሩ ብልጽግና አይረጋገጥም በከፍተኛ የሀሳብ ፍሰት ነው ብልጽግና የሚረጋገጠው እና አዳዲስ ነገር ሲመጣ ወዲ አንብበን የምንጥል ሳይሆን በደብ የምንመራመር መሆን ይኖርብናል ማዕከላዊ ኮሚቴው ቢወያይበት የምንላቸውን ገባ ብለን እናነሳለን አንደኛ አቅምና ውጤት አቅም አለ ውጤት ይፈልጋል አቅም አለ ወይስ የለም እንዴት ተዘርዝሮ ይታያል አቅም መኖሩ በምን ይታያል ሁለተኛ የአቅም እንዴት ነው ተመንዝሮ ውጤት የሚያመጣው ዝም ብሎ አቅም አለ ሳይሆን አቅሙ ወደ ውጤት እንዴት ሊቀየር ይችላል ይህንን ነገር ስናስብ ስንሰራ ፈተና በየቀኑ ፈተና ከውስጥም ከውጭም የሚነሳ ፈተና እነዚህም ፈተናዎች በምን አይነት አግባብ ወደ እድል መቀየር እንችላለን ፈተና ስላለ ውጤት ስለምንመኝ አቅም መሰብሰብ እና ፈተናን ወደ እድል መቀየር እንደ ልማድ ካልተለማመድን በስተቀረ የምናስበውን ነገር ማሳካት እንቸገራለን ብልጽግና እዛታች በደህንነት ወለል በምትገለጽ አገር ውስጥ ሆና ትበለጽጋለች ሲል ምን ምን ሳይክሎች ይጠብቁታል እነዛን ሳይክሎች እንዴት ነው የሚያልፈው እንዴት የትውልድ ቅብሎች ማድረግ ይቻላል የሚለውን ነገር በአጽንኦት መገንዘብ ያስፈልጋል በጥልቀት ችግር ውስጥ ነው ያለነው ሲባል ችግር ብቻ ሳይሆን ከፍ ከፍ ያለ ችግር ማለት ነው ደህነቱም ከፍ ያለ አመለካከቱም ከፍ ያለ ያን ቾፕ ቾፕ እያደረጉ እያፈረሱ ወደ ላይ ማውጣት የሚጠይቅ ነው ያንን ስራ በተሟላ መንገድ ሰርተን ህይወት ቀጣይ ህይወት አስቀጣይ ነገር ለማምጣት ፎቶሴንተሲስ ፈንክሽናል ለማድረግ ካለንበት አዘቅት ካለንበት ጥልቅ ጉርጓድ ከፍ ማለት አለብን ያለንበት ጥልቅ ጉርጓድ ጭለማ ስለሆነ ያለንበት ጥልቅ ጉርጓድ ችግሮቹ ከፍተኛ ስለሆኑ እንዲሁ በዋዛ ዛ የተወያይተን ነገ ሄደን የምናሳካው ጉዳይ እንደሆነ መታሰብ የለበት ስለፈለግን ስላለምን ስላቀድን ስለተወያየን ነገ ጠዋት ቤታችን ስንደርስ ሆኖ የምናየው ሳይሆን በጣም በርካታ ሳይክሎች በርካታ ፈተናዎችን ተጋፍጠን የምናሳካው ውጤት እንደሆነ ከግምት ማስገባት ያስፈልጋል ስለዚህ አቅሞቻችን እናያለን እንዴት ወደ ውጤት መመንዘር እንደምንችልም እንዲሁ እናያለን ፈተናዎቻችን እናያለን ፈተናዎቻችን ኦፖርቹኒቲ ያድርገን ለልማት እንዴት እንደምንጠቀምበትም እንደዚሁ እናያለን የኛ ፓርቲ የንግግር ማዕከላዊ የእሳቤ ማዕከላዊ የህልም ማዕከላዊ ጉዳይ ቢኖር ብልጽግና ነው ኢትዮጵያ ውስጥ ብልጽግናን ማረጋገጥ ነው ኢትዮጵያውያን በልቶ ማደር መስራት እንጂ መለመን የማያስፈልገው ጉዳይ እንደሆነ እንዲያምኑ ማድረግ ነው ያን አቅም መፍጠር ነው ብልጽግና ምንድን ነው ብልጽግና ማለት ሀብታም መሆን ማለት አይደለም ሪች እና ፕሮስፔሪቲ ይለያያሉ ሀብታምና ባለጸጋ ይለያያሉ ሀብታም ብዙ ወደቀት ካለው ብዙ መሬት ካለው ሀብታም ሊባል ይችላል ባለጸጋ የሚያሰኘው ግን በዛ ሀብት ተጠቅሞ የብዙዎችን ህይወት መቀየር የሚያስችል መካፈል ማካፈል የሚያስችል ማንነት ሲኖር ማለት ነው ፕሮስፔቲ ኢትዮጵያ ውስጥ እናምጣ ስንል የእያንዳንዱ ሰው ገቢ ይጨምር ብቻ ሳይሆን የሌላን ህይወት ለመቀየር የሚያስችል አቲትዩድ እና ካልቸር እንገንባ ማለት ነው ጀነሮስ መሆን ካይንድ መሆን ሀምብል መሆን ሌሎች መትረፍን የሚለማመድ አይነት ሀገር ማህበረሰብ መፍጠር ማለት ነው ፕሮስፔሪቲ ቢያንስ ቢያንስ አራት ነገሮች ሊያሟላ ይገባዋል አንድ ፓርቲ አንድ ሀገር ፕሮስፐረስ ነገር ፈጥራለሁ ሲል ሚኒመም አራት ነገሮች ሊያሟላ ይገባል አንደኛው ፋይናንሽል ቴክኖሎጂ ነው ፋይናንሽል ቴክኖሎጂ ማለት አሁን ኢትዮጵያ ውስጥ እንዳለው ከሚሰጠው ብድር ከሚፈሰው ሀብት ጥቂቶች ብቻ ጋር የሚሽከረከር ከሆነ ብልጽግና ሊመጣ አይችልም ፋይናንሻል ኢንክሉዥን ለማረጋገጥ ወደ ሀገሪቱ ጫፍ አካባቢዎች ለቴክኖሎጂ ቅርበት ሌላቸው ሰዎች ለከተማ ቅርበት የሌላቸው ሰዎች ቨርችዋሊ በቀላሉ ገንዘብ ተበድረው ሰርተው ከፍለው ህይወታቸውን ማሻሻል እንዲችሉ ፋይናንሻል ቴክኖሎጂ አንድ የብልጽግና ፒላር ነው ውስጥ የሞርጌጅ ጉዳይን ብቻ ካነሳን ሰዎች ሰርተው ሞርጌጅ የከፈሉ የቤት ባለቤት መሆን ወይም ቤት ተከላይ ተመኖር የምችሉ ከሆነ ከሃውሲንግ ጋር የሚያያዘው ጉዳይ መፍትሄ ያገኘ ማለት ነው እዚህ ውስጥ ፕሪፈርድ ስቶክ ከተጀመረ ሰዎች በግል ኩባንያ ፈጥረው በግል ኦፊስ ከፍተው መስራት እንኳን ባይችሉ በስቶክ ውስጥ በብዙ ኩባንያ ውስጥ ባላቸው አቅም ልክ ሊሳተፉ ይችላሉ ሞርጌጅ ካለ ፕሪፈርድ ስቶክ ካለ ሃይልድ ቦንድ ካለ ሴኪሪቲ ካለ እነዚህ ጉዳዮች ሰው ካለበት ቤት ካለበት ቦታ ሆኖ መሸጥ መግዛት የሚያስችል አቅም ከተፈጠረ ፋይናንሽል ክሎጂ የሚባለው ሀሳብ እየሰፋ ስለመሄድ ብዙዎች ስለሚያሳትፍ የፋይናንሽል ቴክኖሎጂ ጉዳይ ለብልጽግና አንድ ወሳኝ መሰረት ነው ለምሳሌ ቴሌብር ከጀመርን በኋላ ከ25 ሰው በላይ የሚጠቀም ሰው ተፈጥሯል መፈጠሩ ብቻ አይደለም አዲስ አበባ ያሉ ሰዎች ክፍለ ሀገር ላሉ ቤተሰቦቻቸው ገጠር ላሉ ወላጆቻቸው ብር ለመላክ ያለው ስራ ተቀይሯል እንደምታውቁት መንገድ ላይ ትራፊክ ሲያቆማችሁ መንጃ ፍቃድ ወስዶ ታርጋ ፈቶ ነገ ቢሮና የሚለው ሀሳብ ተቀይሮ ልክ ሲቀጣችሁ በስር ከፍላችሁ መሄድ ተችሏል ይሄን ላይፍ የማቅለል ጉዳይ በከተሞች እና በጥቂቶች ሳይሆን በብዙዎች ማድረግ የሚያስችለን ፋይናንሽል ቴክኖሎጂ ነው አንድ ፒላር ሁለተኛው ፒላር ሂማን ካፒታል ነው የሰው ሀብትን ማወቅ የሰው ሀብትን ማሰልጠን ማዘጋጀት የሰው ሀብትን ለትልቁ ህልም ማብቃት በምን በስኪልድ ሂማን ካፒታል በመፍጠር ኤጁኬሽን በማስፋፋት ትሬኒንግ በማብዛት አጫጭር ትሬኒንግ በማብዛት ክሬኤቲቭ የሆኑ ሰዎችን በማብዛት ኢንካሬጅ በማድረግ አውድ በመፍጠር ብድር በማቅረብ ሀሳቦቻቸው እንዳይሞቱ በማድረግ በተጨማሪም ቫሊዩስ ላይ ካራክተር ላይም መስራት ይቻል እውቀት ብቻ ሳይሆን ካራክተር ያላቸው ካራክተራቸው ደግሞ የሀገራቸውን ቅርጽና መልክ የሚመስል ሰዎች እየተበራከቱ ሲሄዱ ሂማን ካፒታሉ የሚያስብ የሚጽፍ የሚያስተምር የሚሰራ የሚፈጥር የሚከውን እየሆነ እንዲሄድ ማድረግ ከተቻለ ብልጽግና ሁለተኛው ሶሶ ቆመ ማለት ነው ሶስተኛውም ሶሶ ሶሻል ካፒታል ባህሎቻችን ታሪካችን እምነታችን የአኗኗር ዘያችን መዘመን ያለበት እንጂ መጣል የለበት ይበልጥ መነገር መሸጥ መማር ያለብን እንጂ መዘንጋት የለበት በውስጣችን ያለው ታሪክ ካልቸር ባህል አሴት በትክክል መሸጥ መመንዘር ብንችል ኖሮ ምን ያክል ሰው ልናመጣ እንደምንችል አስቡት መጠበቅ አለበት የብልጽግና ፒላር ነው ገንዘብ ብቻ አይደለም ብልጽግና ካልቸርም ነው ማንነትም ነው የሀገራችንን ከለርና ለዛ ሳንለቅ ነው በለጽገው እንጂ ያን እያጣን አንበለጽግም አራተኛው እና መሰረታዊ ፒላር ሪል አሴት ነው ምን አለ ዝም ብሎ በለጽጋለሁ ሳይሆን ምን በጅህ አለ ብር ነው ያለ መሬት ነው ያለ ሰው ነው ያለ ነዳጅ ነው ያለ በተቻለ መጠን ሪል አሴትን ማወቅ ያስፈልጋል በእርግጥ ሪል አሴት ሲባል ካሽን ይመለከታል ኢንፍራስትራክቸር ሃውሲንግ ሮድስ ሬልዌይ እነዚህ ሁሉ የሪል አሴት አንድ ኮምፖነንት ናቸው እና የማይታይ ሪል አሴት አለ እነሱን ሁሉ ጨምሮ ነው ሪል አሴት የሚባለው ሪል አሴት ሶሻል ካፒታል ሁማን ካፒታል ፋይናንሻል ቴክኖሎጂ ፒላር ሆነው በትክክል ሳይክላቸውን ጠብቀው ከተሰሩ ብልጽግና ይረጋገጣል ለምሳሌ ሪል አሴቱን የማያቅ ወይም ሂመን ካፒታሉን የማያቅ በፋይናንሻል ቴክኖሎጂ በጣም የሄደ ቢሆን ሀብታም ሊሆን ይችላል ሊበለጽግና አይችልም ብልጽግናን ጠግኖ ሜንቴን አድርጎ አቆይቶ ማሸጋገር የሚያስችል አቅም አይፈጠርም የሚታይና የሚጠፋ ነው የሚሆነው የሚዘልቅና ትውልድ የሚወር ሰው እንዲሆን እነዚህ አራት ፒላሮች በትክክል መተከል አለባቸው መቆም አለባቸው መሰናሰል አለባቸው ፒላር እንደምታቁት ወደ ታች ሳይቆፈር እንዲሁ አይቆምም አጥልቀን ቆፍረን ከተከል ነው ረዘም ላለ ጊዜ የሚቆም ይሆናል እነዚህ ስራዎች በጠንካራ ፋውንዴሽን ላይ መቆማቸውን ማረጋገጥ በእጅጉ ያስፈልጋል የምናስበው ብልጽግና ይሄ ነው ቀደም ብዬ እንዳነሳውት የነበርንበት ችግር የኢንስቲቱሽን ድካም የአመለካከትና አስተሳሰብ ችግር ጥልቅ ነው ጨለማ ነው ጥልቅ ነው የምናስበው ብልጽግና ነው ብልጽግና ለማምጣት ደግሞ መቆም ያለባቸው ጠንካራ ፒላርስ አሉ ካለንበት ጥልቅ ጉርጓድ ውስጥ ወተን የምናስበውን ብልጽግና ለማረጋገጥ አለም ይፈቅድልናል ወይ አሁን ያለው አለም ለዛ ምቹ ነው ወይ አለ ለዚያ ቅዠት ነው የሚሆነው ያለም ከውን ነገር የምትከውንበትን አውድ በትክክል ካላወቅ ህልም ይቀራል አሁን ያለው አለም መልከታው ለእንደዚህ አይነት ስራዎች ቀላል አይደለም አለም ይሄ ነው አንተ ብልጽግና ነው የምትለው ፖስብል ነው ወይ ይህንን ቻሌንጅ ኦቨርካም ማድረግ ይቻላል ወይ ጥያቄ እሱ ይቻላል ወይ አዎ ይቻላል የሚቻለው ግን የብልጽግና ጉዞ ፎር አይ የሚባልን የአካሄድ ስርዓት የአካሄድ መርህ መከተል ከቻለ ብቻ ነው ፎር አይ ለምናስበው ማንኛውም ትል መንገድ የሆንና ለብልጽግና ጉዞ እንቅፋቶች እያነሳ ወደምናስበው ጫፍ ታርጌት ያደርሰናል ብለን ካሰብን ከገባን ከተግባባን ይሆናል አንደኛው አይ ኢማጂኔሽን ነው ኢማጅን ማድረግ ግ ቢግ ሶምንግ ኢማን ማድረግ ከሌለ ነገር ውስጥ ሰምቲንግ ጉድ ሊወጣ እንደሚችል ማለም ነው ሁለተኛው ኢኒሻል ነው ምን አለ ማለም ብቻውን በቂ አይደለም በእጅህ ምን አለ ያሰብከውን ነገር ለማሳካት ጫካውስን ለማሳካት ህዳሴን ለማሳካት በእጅህ ምን አለ ማለም ብቻውን በቂ ስላልሆነ ሶስተኛው ኢኒሽት ነው አልመሃል ያለህን ለይተሃል በለያኸው ላይ ደግሞ የተወሰነ ስራ ጀምራል ስራ ከጀመርክ በግራም በቀኝም እነዛ የኢማጂኔሽን እና የኢኒሽሽኑ ጉዳይ ፕሮፐሊ ከተሟሉ ጊዜ ይወስዳል እንጂ ያልቃል ነገር ግን ያ የጀመርከው ነገር ሳይንገራገጭ መሄድ እንድችል በየጊዜው ኮንቲኒስ ኢምፕሩቭመንት ይፈልጋል አራተኛዋ ኢምፕሩቭመንት ነው ጥሩ አለ ያለህን ለይተሃል ጥሩ ጀምረሃል በየጊዜው ግን ኢቫሉዌት እያደረክ ኢምፕሩቭ ማድረግ ካልቻልክ ሊቆም ይችላል አራተኛው ኢምፕሩቭ ነው ምን ማለት ነው ኢማጂኔሽን ስንል ኢማጂኔሽን ስንል የሰማነው መናገር ያነበብነው መናገር ያየነውን ህንፃ መድገም ከሆነ ኢማጂኔሽን አይደለም ኢማጂኔሽን የሌለን ነገር መፍጠር እንደሚቻል ማሰብ ነው ለምሳሌ ጫካ ውስጥ ባለፈው እንዳነሳሁት 40 50 100 ቢሊዮን አልኩት እንዳያቂት 200 መቶ ምናምን ሺህ ሰው ያልነው ከዛም በላይ ነው ፕሮፐሊ ሲሰራ ዲዛይኑ ሼፕ ሲደረግ በዛ መንገድ ነው ከተማው የሚገነባው እንጂ በመንግስት በጌታ አይደለም ለዛ ነው ባለፈው ሪሶርስ ከአንድ ቦታ እንዳጠብቁ የተባለ ነገር ግን ሀብታሞች ሰርተው እዛ አካባቢ ያሉ ድሃዎች የሚፈናቀሉ ከሆነ ከዛ የሚነሱ ከሆነ የሚባረሩ ከሆነ ዋጋ የለውም እንዴት ብለን ነው የሀብታሙን ገንዘብ ቤት ሰርተንበት እዛ አካባቢ ለድሃ ከሰፈሩ ሳይነሳ የተሻለ ኤንቫይሮንመንት እያየ መኖር የሚችለው ሆስፒታል ትምህርት ቤት ወኮ ይኖሮት ኢማጂኔሽን እሱ ነው አንድ ነገር ይሆናል ብለህ ማየት ኢማጂን ማድረግ ያልቻለ ሰው ቢሮ አይቀይርም ከተማ አይቀይርም ሀገር አይቀይርም በለመደው ማንነትና ሩቲን ንግግር ስርዓት ግምገማ ስርዓት ወሬ ስርዓት ውስጥ ይቀጥላል እሱ ያረጃ ልጆች ይመጣሉ ይቀጥላሉ ያንን ብሬክ ማድረግ ኢማጂኔሽን ዲማንድ ያደርጋል ኢማጂኔሽን ያስፈልጋል ማድረግ አለብን መጠቀም አለብን ኢማጅን ማድረግ ካልቻል የምንፈልገውን ነገር ልናሳካ አንችልም ኢማጅን ስናደርግ ግን ሁል ጊዜ ሁል ጊዜ ከቅርብና ከሩቅ ከፍተኛ የሆኑ ጩኸቶች ድምፆች ይሰማል ኢማጅን ማድረግ ብቻ ሳይሆን በእጃችን ያለ ሪሶርስ በትክክል መገንዘብ ስንችል መከወን የሚያስችል አቅም እንዳለን ያሳያል ያሳያል እሱን በምን አለን አሁን ኢትዮጵያ ምን አላት ሰው መሬት ውሃ ክርስ ምድር ሀብት ታሪክ ቅርስ መልክዓ ምድር ተነግሮ የማያልቅ በጣም ብዙ ሀብት አላት ይሄ ሀብት እውነት ሀብት ሆኖ ችግር ፈቶ ብልጽግናን ለማምጣት የሚያስችል ሀብት ነው ወይ ወርቃለ ኢትዮጵያ ውስጥ ነዳጃ ለ ኢትዮጵያ ውስጥ ምን ይመስላል የሚለውን በትንሹ ማየት ያግዛል እሱን ካየን ህልሞቻችን ቅጀት እንዳልሆኑ ያሳያል ኢትዮጵያ ዛሬ ባለው የፖፕሌሽን ቆጠራ ከአለም ላይ ከአለም አስራ ሁለት ትላልቅ ሀገራት በሰው ቁጥር አስራ ሁለተኛ ናት አሁን ኢትዮጵያ ተነስታ አስራ ሁለተኛው ኢኮኖሚ ይገባኛል ብትል እንዴት ወንጀል ሊሆን ይችላል በዓለም ላይ አስራሁለተኛው ኢኮኖሚ መሆን ያለብኝ እኔ ነኝ ቢኮዝ ሰፊ ህዝብ ስላለኝ ብላ መመኘት ትችላለች አስራ ሁለተኛ ቁጥር ያለው ፖፕሌሽን ይዘህ አስራሁለተኛ ኢኮኖሚ ይገባኛል ብትል በፍጹም ነውር ሊሆን አይችልም ሊሆን አይችልም ታያላችሁ ኢትዮጵያ የሚያስበለጽጋት ፋውንዴሽን በሂማን ካፒታል ስላላት ኮምፒት ስለምታደርግ ማደግ ትችላለች ቻሌንጅ የለውም ወይ አንድ አንድ ገና መጣበታል ቻሌንጅ አለ ይሄ ሰው ሰው የምትለው ቁጥር ኢንቨስት ካልተደረገበት በስተቀረ ምን ያደርጋል ሰውን ሰው ያደረገው ኢንቨስትመንት ነው ሰውን ሰው ያደረገው የተሰጠው የሀብት ልክ ነው ካላችሁ ትክክል ናችሁ በህጥና ጥናት አንድ ሀገር አምስት ዓመት እድሜ ባለው ልጅ ላይ አንድ ዶላር ኢንቨስት ካደረገ ኢኳል ሪተርን ኦን ኢንቨስትመንት ከጠበቀ አስር አመት ለሞላው ልጅ ደግሞ ሶስት ዶላር ኢንቨስት ማድረግ አለበት አስራ አምስት ከሞላው ደግሞ አስር ዶላር ኢንቨስት ማድረግ አለበት አሁን አምስት አመት እያለ አንድ ዶላር ኢንቨስት ካረክበት አስራ አምስት እያለ አስር ካረክበት እኩል ሪተርን ኢንቨስትመንት ታገኛቸ ኢትዮጵያ ማለት ነው ኢንቨስት ያደረገው ሀገር ያገኝበታል ለእኛ ያዋጣን በአምስት ላይ አንድ ነው በአስራ አምስት ዕድሜ ላይ አስር ዶላር ነው ምርጫ ነው እንግዲህ ከፍ እያለ ከሄደ ኢንቨስትመንቱ እያደገ ሄዳል በጊዜ ታች ኢንቨስት እናርግ ሳያድጉ ዩኒቨርሲቲ ከምንል ኬጂ እንስራ ኢትዮጵያውያን ተባብረው ኬጂ ላይ ቢሰሩ ኬጂ በስፋት ማስተማር ብንጀምር እዛ የሚወጣው ኢንቨስትመንት አስራ አምስት አመት ከደረሰው በኋላ ሃይ ስኩል ላይ ከምናወጣው ኢንቨስትመንት ያነሰ ነው ሪተርኑ ግን እኩል ነው ለዚህ ነው ዛሬ ዘጠኝ ነጥብ አምስት ሚሊየን ተማሪ በቀን ሁለቴ የሚመገበው ኢትዮጵያ ውስጥ ያ ኢንቨስትመንት አሁን አይታኝ ሪተር ነው ጊዜውን ጠብቆ ይወጣል ሂማን ካፒታል ከዓለም 12ተኛ በቻይልድ በጣም የበዛ ወሊድ ድር ቁጥጥር ካልተደረገ ራምፓንት ታች የምናደርገው ኢንቨስትመንት ተደምረው ኢትዮጵያ በሂማን ካፒታል ሀብት አለኝ ለማለት የሚያስችል መሰረት አላት ይህ ሀብት እንደ ማንኛውም የሚጠፋ ነገር ይጠፋ ይችላል ካልተመራ ካልተገራ ነገር ግን አለኝ ሀብት ለማለት የሚያስችል ኢኒሻል አለኝ ዝም ብዬ አላሚ አደለውም የማልመውን ለመከወን የሚያስችል የሂማን ካፒታል ሀብት አለኝ ብትል ዳታዎቹ ይሄን ያረጋግጣሉ ሁለተኛው የሰው ኃይል ብቻውን በቂ ስላልሆነ ማርኬት ላይ ያለው የዓለም ትሬንድ ምን ይመስላል የነበረው ሀብት ያለው እድገት እና እየሄደበት ያለው መንገድ ምን አለው? የሚለውንም ማየት በእጅጉ ያግዛል ከወዲሁ ሽግሽጉ ፈጣን መሆኑ ገብቶን በዛ ሽግሽጉ ውስጥ ቦታችን የት አለበት የሚለውን ማስላት ያስፈልጋል በሂማን ካፒታል ብቻ ሳይሆን በኢኮኖሚክ ሳይዝም ምልክቶች አሉ ሶስተኛው ላንድ ነው በጣም ኢምፖርታንት የሆነ ሀብት ለአንድ ነው ውሃ ነው አፍሪካ 200 ሚሊዮን ሄክታር ሊለማ የሚችል ያለማ ቦታ አላት ቦታ ብቻ አይደለም ውሃ ብንወስድ አፍሪካ ውስጥ 17 በጣም ትላልቅ ሪቨሮች ካችመንት ኤሪያቸው ከ 100 ስኩዌር ኪሎሜትር በላይ የሚይዙ ሪቨሮች አሏት በጣም ሰፊ ካችመንት ከቨር የሚያደርጉ ሌክ ያየን እንደሆነ ከ27 ኪሎ ሜትር ስኩዌር በላይ ከቨር የሚያደርጉ ከመቶ 160 በላይ ሌክ አፍሪካ አላት እና ላንድ እና ፖፕሌሽን እና ስንዴ የሚለምን ደምራችሁ ይሁት ስቲ የቦታ አረብ አሁን ያለን የአፍሪካ አቅምና ውሃ ከልመናው ጋር የማይሄደው ለምን ብሎ ቆሞ መጠየቅ ይፈልጋል ቆም ብለን ምንድነው ሚስጥሩ መሬት አለ ውሃ አለ ሰው አለ ምንድነው እየሆን ያለ ነው ብሎ መጠየቅ ይፈልጋል የኢትዮጵያን ያየን እንደሆነ ፐርሰንት ነው ኢትዮጵያ ያረሰች ያለችው እስካሁን ያለው የዓለም ዴቨሎፕመንት ቢሄቪየር ግሬ ነው ግሬ ዴቨሎፕመንት ነው ሃይዌይ ህንፃ ኮንስትራክሽን ግሬ ነው አሁን እኛ ግሪን ነው እያልን ያለ ነው ግሪን የምንልበት ምክንያት ውሃውም መሬቱም ዛፉም ቅርብ ስለሆነ ነው ግሪኑ ኤኮ ስለሆነ ሰስቴን ማድረግ የሚያስችል ትልቅ አቅም አለሁ ኢትዮጵያ መበልጸቅ ትመኛለች ሰው አላት ቻይልድ ፖፕሌሽን አላት መሬት አላት ውሃ አላት አንዳንድ ክሬዚ ቦታ ሞክራ ፍሬያት አለች አማራ ክልል ስንዴ 35 40 ቢበዛ ነው ምናጭደው ብለን 50 55 60 አገኘን በሄክታር አቅሙ አለ እነዚህ በቂ አይደሉም ሶሻል ካፒታል ላይስ ካላችሁ ሂስትሪ ካልቸር ናቹራል ቢዩቲ ብዙ ነገር አለን እንስራበት የሚቀረን ነገር አለ ያል ነው አሁን በ2030 261 ቢሊየን ከቱሪዝም ሴክተር አፍሪካ ታገኛለች ይባላል ከ260 ቢሊየን ውስጥ ከአፍሪካ ሁለተኛ ፖፕሌሽን የሆኑ ሀገር ስንት ሼር ይገባዋል ብላችሁ አስቡት እሺ ደግሞ እሱ ይቅር ይቅር ከ53 ሀገራት 10 10 ቢሊዮን ከሚያገኙት አስ ሀገራት መካከል እንኳ ብንገባ 10 ቢሊዮን ዶላር በቱሪዝም ብናመጣ ይሄንን በአግሪካልቸር ኤክስፖርት አናመጣው ይቻላል ወይ አዎ ይህን እያሰፋን ከሄድን ለቱሪዝም ክፍት ካደረግን ምን ያክል ገንዘብ ልናገኝ እንችላለን ዩኒቲ ፓርክ ከ300 3 ሚሊዮን ብር በላይ ለታችኛው ፓላስ ኢንቨስት እያደረገ ነው ታምናላችሁ ሰብስቦ ገንዘብ ታችኛውን ፓላስ እያደሰ ነው ይቻላል ገንዘብ ሰብስበን ሀገር መቀየር ሰፈር መቀየር ክልል መቀየር የሚያስችል አቅም አለ እኛ ኢንቨስትመንት ብቻ ሳይሆን ስታንዳርድ ሴት እናደርጋለን። ያን እያየ ፕራይቬት ሴክተሩ እንዲገባ ማለት ነው። ይህንን ካደረግን በቱሪዝም ትልቅ ሼ ይጠብቀናል መዳረሻ እንስራ ሰርቪስ እንለማመድ ኤርፖርት እንስራ ታይቶ የማይጠገብ ሀገር ነው ያለን ታሪክ ነው ያለን ቅርስ ነው ያለን ስለዚህ አንዳንዱ በማይኒንግ ሪች ነው አንዳንዱ በእርሻ ሪች ነው አንዳንዱ በቱሪዝም ሪች ነው አንዳንዱ በሆነ ነገር እሱን ከሰራን እንደ ሀገር ትልቅ የሀብት ምንጭ መሆን ይችላል ማለት ነው ኢነርጂ ያው በሃይድሮም ገና አልተነካም ጂኦተርማል ሶላር በሁሉም መስክ ከፍተኛ የሆነ የኤነርጂ አቅም አለን እና በኤነርጂ በሰው ሀብት በኢኮኖሚ በኢምፑት ሊሆኑ በሚችሉ ጉዳዮች በሙሉ ኢትዮጵያ ከበቂ በላይ ሀብት አላት የሚቀራት ነገር ክላሪቲ ኦፍ ቶውት እና ኢኒሽል ካፒታል ሊያንሳ ትችላል መጀመሪያ ኢማጂኔሽን ሁለተኛ ምን አለን ኢኒሻል ሊሆን የሚችል ምን አለን ብለን ደሞ ያ ሁሉ አየን ሰውን አየን ሀብት ታሪክ አየን አሁን ደሞ ምን ጀመርን እስካሁን ይሄ ያልነውን ነገር ለማሳካት ምንድን ነው የጀመር ነው በተወሰነ ኤሪያ ብቻ እስካሁን የመጣውን ድል አይተን የሚቀረውን ገምግመን ሞልተን ብንሄድ ምን ሊያመጣ ይችላል የሚለውን ያመላክታል ምን ፈተና አለብን ያላችሁ እንደሆነ ፖለቲካል ማርኬት ፕሌስ ትልቁ የዚህ ሀገር ፈተና ፖለቲካል ማርኬት ፕሌስ ነው መገረዝ ያለበት ተውትሱ ነው ለብልጽግና ባለን ጉጉትና ስራ ላይ እንቅፋት የሚሆን ፖለቲካል ማርኬት ፕሌስ ባይሁ ኮርኩሩክ መገረዝ አለበት አደገኛ ስለሆነ ጉዟችን ስለሚያቆመን እስካሁን ያለው ሪፎርም ፖለቲካል ሪፎርም የህግ ሪፎርም የተቋም ሪፎርም የኢኮኖሚ ሪፎርም ብለን በትንሹ በትንሹ አንደኛ ፖለቲካል ሪፎርም ምን አለ ባለፉት 3 አራት አመታት ምን ሰራን ብለን እንመልከት አንደኛ በርካታ ሬስትሪክሽን ነበረ አንስተናል ከሀገር ውስጥ መውጣት የማይችሉ ሰዎች አሉ በሽ የሚቆጠሩ ሀገር መግባት የማይችሉ ሰዎች አሉ ተነስቷል ይሄ ፖለቲካል ሊበራሊዜሽን ስለሆነ ተነስቷል። በኢትዮጵያ ታሪክ ሻል ያለ ምርጫ ተካሂዷል በኢትዮጵያ ታሪክ ፎር ፈርስት ታይም የተቃዋሚ ፓርቲ አመራሮች ያሉበት መንግስት ለመጀመሪያ ጊዜ በጋራ ፖሊሲ ዲስከስ የሚያደርጉ መንግስት ተፈጥሯል ፖለቲካል ሪፎርሙ በጣም በርካታ ጉዳይ አንስቷል ሞስት ኢምፖርታንትሊ ምንም እንኳን ፍሬው ማየት ገና ጊዜ የሚጠይቅ ቢሆንም የናሬሽን ለውጥ መጥቷል ወንድማ ማችነን ኢትዮጵያዊነት በጋራ መኖር ሁሉ እኩል ነው አጋር ታጋር የለም የሚል ናሬሽን በጽሁፍ በንግግር በአሰራር ተጀምሯል በጣም ብዙ ስራ ቢቀረውም ምንድን ፖለቲካል ሪፎርማችን ላይ ያለብን ችግር ያላችሁ እንደሆነ ሎ ለስነስ ነው መናገር የሚችል መሳደብ የሚችል ግን የማይጠየቅ ሰው ያለ ይመስለዋል በጣም ብዙ ሰው እንደዛ ነው ዲሞክራሲ ማለት መስደብ መናገር ማዋረድ ግን መጠየቅ የለበት እንትና እኮ ታሰረ ወንጀል ሰራ አልሰራ አይደለም ታሰረ ዲሞክራሲ ሀላፊነትና ግዴታ ነው መብትና ግዴታ ነው መብትም አለ በህግ ግዴታም አለ በህግ አግባብ እሱም ባላንስ ማድረግ ገና ብዙ ስራ ይጠይቀናል ናሬሽን ለውጥ መጠናል። ፖለቲካ ሪፎርም ሁለተኛው ሌጋል ሪፎርም ነው ሌጋሊ የካውንተር ቴሪዝምን ህግ ቀይረናል ያ ህግ ብዙ ቤት አፍርሷል ብዙዎችን ህይወት ቀጥፏል ተቀይሯል እሱ ሁለተኛው ሚዲያ ህግ ነው ሚዲያ የተለጎመ ነበረ በጣም ብዙ ዌብሳይቶች ባንድ ነበሩ ጃምድ ነበሩ እነዚህ ሁሉ እንዲሻሻሉ ተደርጓል የሲቪክ ሶሳይቲ ህግ ተቀይሯል የኮርት አድሚኒስትሬሽን ህግ ተቀይሯል የምርጫ ህግ ተቀይሯል የዩማን ራይት ኮሚሽን ህግ ተቀይሯል ከሁሉ በላይ የሚገርመው ግን 60 ዓመት የቆየው ኮመርሻል ኮድ ተቀይሯል 60 ዓመት የቆየው በጃኖ ጊዜ የወጣ ነው ኮመርሻል ኮዱ በህግ አንጻር ብዙ ለውጥ ተካሂዷል በፖሊሲ በስትራቴጂ በአዋጅ በደንብ ግን ዋና ዋና ምንላቸው ከኛ ጋር በቀጥታ የሚያያዙ ጉዳዮች እንደነዚህ ሪፎርም ተካሂዷል ታዳ ሌጋል ሪፎርሙ የህግ ሪፎርሙ ለምን ፍሬ አላፈራ ምን ያክል ውጤት አመጣ ሚለውን ደግሞ በቻለንጅ ውስጥ ይሆናል ሪፎርሙ ተሰርቷል ሶስተኛው ኢንስቲቱሽናል ሪፎርም ነው ኢንስቲቱሽናል ሪፎርም በሚመለከት መጀመሪያ የሰራ ነው ዴሞክራቲክ ተቋሞች ናቸው ቻሌንጅ የነበረብን ኤሪያ እንደ ስርዓት እንደ መንግስት እንደ ሀገር የተናጥንበት የምርጫ ቦርድ ሂማን ራይት ኮሚሽን ፍርድ ቤት እራሱ ፓርላማ ከነሱ በኋላ ሎ ኢንፎርስመንት ኤጀንሲስ መከላከያ ፖሊስ ኢንቴሊጀንስ መከላከያ ፖሊስ ኢንቴሊጀንስ ብዙዎቻችሁ እንዳያችሁት እጅግ አምርቂ ስራ ተሰርቷል መከላከያ ፖሊስ ኢንቴሊጀንስ በአንድ አመት በአምስት ዓመት የሚገነባ አይደለም በሂደት ስራ ይፈልጋል በሂደት በቀጣይነት ሎ ኢንፎርስመንት ኤጀንሲስ ማደራጀት ሲባል መሳሪያ የሚያመርቱ ሀገራት እኛ ላይ ጦርነት ማወጅ የሚችሉት ደካማ ተቋማት ካሉን ነው ጠቋም ጠንካራ ከሆነ ዲተር ማድረግ እንችላለን እንዳሻቸው እየሸጡ ሊያዋጉን የማይችሉበት መንገድ መቶ ፐርሰንትም ባይሆን መቀነስ እንችላለን ከዛ አልፈን ፎይን አፌርስ እንደ ኤግዛምፕል ማሳት ይቻላል ፎሪን አፌርስ የዛሬ ሶስት አራት ዓመት አካባቢ የነበረውን ሌቭል ና አሁን ያለበት ደግሞ ተስፋው ከአሁን ባለ ተስፋ ሲታይ አይወዳደርም በጣም ከፍተኛ የሆነ ቼንጅ አለ አስደማሚ የሆነ ሪፎርም ስራ ተጀምሯል በጣም ተስፋ የሚሰጥ ኢንስቲቱሽናል ሪፎርሙ ላይ በጣም በርካታ ስራ ሰርተን ማሳካት ቢኖርብንም ሲግኒፊካንት ቼንጅ አለ ሌላው ኢኮኖሚ ነው ኢኮኖሚ ላይ በአራት መ ቀነስ አድርጎ ማየት ይቻላል መግታት መቀልበስ መለወጥ መበልጸግ በሚል መጀመሪያ ቢሮ ስንገባ ሪስክ አቨርሽን ነበር ከፍተኛ ክራይሲስ ለነበረ ክራይሲስ አቨርት ለማድረግ ታስታውሱ ከሆነ ደሞዝ መክፈል እዳ መክፈል በጣም ችግር ነበር መጀመሪያ የነበረው ልመና ነው አረብ ሀገር ምናምን ሄደን ለማምነን ብር አመጣን እና ትንሽ ጭንቀቱ ተነፈሰ የመጀመሪያው አመት በአመቱ ሆም ግሮን ሪፎርም አጀንዳ ተቀረጸ ሆም ሪፎርም አጀንዳ በጣም ብዙ ነገሮች በውስጡ የያዘ ቢሆንም ቢያንስ ሬቬኒ ታክስ እናሻሽል ቴሌኮሚኒኬሽን እና አንዳንድ የመንግስት ተቋማት ሊብራል ሲደረጉ እነ ገርድ እነ ኮይሻ የቆም ፕሮጀክቶች እናስጀምር ሪስክ አቨርት ታርገናል ና ብለን ስራዎቻችን ወደ ነበረው ትራክ እንቀጥለ ወይም እናስበልጥ የሚሉ ሀሳቦች ይዞ አስር ቢሊየን ዳላር ከዶነርስ ተጨማሪ እናመጣና የኢትዮጵያን ኢኮኖሚ የሚያረጋጋ ስራ እንሰራለን በተጨማሪ ደግሞ ዴት በጣም ብዙ ዴት ኮመርሻል ሎን ስለነበረብን አንደኛ ኮመርሻል ሎን ይቁም ባይዘ ባለፉት አራት ዓመታት አንድን ብር ኮመርሻል ሎን ተበድራል እናቅመኛ ነገር ግን የተበድርነው ኮመርሻል ሎን ደረሰ ጊዜው ሲያበድሩ ድሮ ባቡር እንሰራላቸዋለን አምስት አመት አትከፍሉም ከአምስት አመት በኋላ ትከፍላላችሁ ኢንዱስትሪያል ፓርክ እንሰራላችኋለን አምስት አመት ነፃ ነው ከአምስት አመት በኋላ በሙሉ እኛ ላይ ወደቀ እኛውን ክፈሉ ተባልን ማለት ነው ደርሶ በዚህ ምክንያት ኮመርሻል ሎን ይቁም የሚሉ በጣም በርካታ ሀሳቦች ግሮን ሪፎርም አጀንዳ ይዞ መጣ ግሮን ሪፎርም አጀንዳ ባይደረግ ኖሮ ዜር ኖ ዌይ ህዳሴ መቀጠል አንችልም ባይዘወይ ኮይሻ ፕሮጀክቱ ቆሟል ሳይሆን የኮይሻ ልጆች በጣም ስማርት ናቸው መረጃ እያያዛቸው መጀመሪያ ስንሄድ የመጀመሪያ ቪዚት ከነ አለ ሁለተኛ ቪዚት ወደ ታች ቆፍሮ አለ ሶስተኛ አራተኛ ምናምን እያለ አስረኛ ደርሷል አሁን ግድቡ የነበረችው ሚኒ ግድብ ሊያልፍ ደርሷል የሚታይ ነው እነዚህ ፕሮጀክቶች ሪቫይቭ ያደረጉት ግሮን ሪፎርም አጀንዳ ነው ከዛ በኋላስ የአስር አመት ፐርስፔክቲቭ ፕላን እናውጣ ተባለ እዚህ ውስጥ አንደኛ በኮመን ፍሬምወርክ እዳዎቻችንን ማስተካከል ሁለተኛ እዳ በተቻለ መጠን እየከፈል ማኔጅ ማድረግ ካይሜ ፎል ባንክ ያለውን ነገር ማስተካከል እድገት ማስቀጠል ኤክስፖርት ማሳደግ ገቢ ማሳደግ በሂደት ወገባ ጫና በአፍሪካ ከአምስት ትልልቆቹ ኢኮኖሚ አንዷ የሆነች ታስታውሳላችሁ ባለፈው ጉባኤ ላይ ኢትዮጵያ ከአምስት ትልልቅ ኢኮኖሚ አንዷ ትሆናለች ትዝላችኋለሁ ረሳችሁት አሁን ዛሬ ሆናለች ዛሬ በሰብሰራ ዘሰርድ ቢገስት ኢኮኖሚ ነው የኢትዮጵያ እኛ ስንመጣ አምስተኛ ነበርን ኬንያ እና አንጎላ ነበሩ አሁን ሶስተኛ ነን ታስታውሱ ከሆነ 100 ቢሊዮን ዳላር ጂዲፒ መግባት ነበር ኢሹዋችን አልገባንም ነበረ አሁን 126 ቢሊዮን ዳላር ነን ይሄ የወለድ ባንክ ነው ማውራችሁ እንጂ ይበልጣል እርግጠኛ እርግጠኛ ነኝ እኔ አንድ ሺህ ገባ ብለን ስናዊ ስዝላችኋል ቱ ባክ አንድ ሺህ ገባ ምናም ስንል አንድ ሺሁ ለመቶ ገብተናል ይሄ ሁሉ የወልድ ባንክ ዳታ ነው ይህንን ፔስ ያመጣው የፕሮስፔሪቲ ፐርስፔክቲቭ ፕላን ነው ቻሌንጆች እንዳሉ ሆኖ ማለት ነው በተለይ በተለይ በአንድ ሴክተር ላይ መር የሚል ኢኮኖሚ አንከተልም ግብርና ኢንዱስትሪ ማይኒንግ አይሲቲ ቱሪዝም ሁሉም እንቀሳቀሳለን ያለው ነገር በከፍተኛ ደረጃ አግዟል አሁን ቱሪዝም በኔ ግምት በሚቀጥሉ ሶስት አራት ዓመታት ሰላም ካስቀጠል ምናልባት ከሁሉም የኢኮኖሚክ ሴክተር በላይ ብዙ ብር የሚያመጣ ቱሪዝም ነው ምክንያቱም ዋናው ኢኮኖሚ አሁንም ሼር ትልቁ ሼር ሰርቪስ ነው እዛ ውስጥ ግን ቴሌኮሚኒኬሽን ፋይናንሻል ሴክተር አየር መንገድ ነያዘው ትልቁ ናብት ቱሪዝም ሲያድቅ እነሱም ያድጋሉ ብቻ ሳይሆን የግብርናንና የኢንዱስትሪን ሼር በከፍተኛ ደረጃ ሰርቪስ እንዲወስድ ያደርጋል አሁን ካለው በላይ እስከዚህ ድረስ ያለው እስከመለወጥ ነው መጀመሪያ አቨርት እናርግ እንቀልብስ እንክታ ያለውን የውድቀት መንገድ በሆንግሮን ደሞ ደግሞ እንቀልብስና ወደ እድገት እንምጣ በፕላን ደግሞ የለውጥ ጎዳና የብልጽግና ፋውንዴሽን እንጀምር ከዛስ ኢትዮጵያ የብልጽግና ፋውንዴሽን ላይ ከወደቀች በኋላ ከቆመች በኋላ ቀጣዩን የብልጽግና ጉዞ ቁልቁለት ያደርገዋል አሁን ጉዞ ዳገት ነው ባለፈው እንዳነሳ ነው የዳገት ጉዞ አድካሚ አታካችና በጣም ቀስ ያለ ነው አንዴ አንሎክ ከሆነ በኋላ ግን ከተከፈተ በኋላ በሩ ራሱም ይፈሰው አሁን የምትለምነው ሁሉ እየመጣ ይፈሳል አንሎክ ማድረግ ግን ቀላል ጉዳይ አይደለም የኢኮኖሚክ ሪፎርሙ በተለይ በተለይ ግብርና ላይ የመጣውን ለውጥ በሚቀጥሉት አራት አመታት የባለፈውን ድል ሳናቋርጥ አዳዲስ ስራዎች እየሰራን ከቀጠል ሲግኒፊካንት የእድገት ምጣኔ ማረጋገጥ የሚያስችል አቅም ይፈጥርልናል መቋርጥ የለበት እንደዚህ ሳይሆን ቀጥሎ መሄድ አለበት እድገቱ የመጨረሻው ስብራቶች ደግሞ አሉ በማንነት ስብራት አለ በካርታ ስብራት አለ በሰፈር ስብራት አለ በናሬሽን ስብራት አለ በኮንስቲቱሽን ጉዳይ ስብራት አለ ብዙ ጣጣዎች አሉብን እያንዳንዱ ሰው የራሱ እሹ በየሰፈሩ እሹ ይህን ደግሞ ብልጽግና በቃ እንደዚህ እንደዚህ ይሁንላችሁ ብሎ ሊፈታ አይችልም ቢኮዝ ሰፊውን ዝ የሚያሳትፍ መሆን አለበት ኢንክሉሲቭ ናሽናል ዲያሎግ የተባለበት ዋናው ምክንያት በምክክር በንግግር በውይይት ትናንት ያሉ ጠባሳዎችና ስብራቶች ጠግነን ለልጆቻችን የምትሆን ሀገር መፍጠሪያን ፋውንዴሽን እንተው ነው አሳትፈን ለዛ የተጀመረው ጉዳይ ሙሉ በሙሉ ውጤት አመጣ ባይባልም ፋውንዴሽን ተጥሏል እዚህ ጋር ማስተዋል የሚኖርብን ጉዳይ አንደኛ ናሬሽን እንቀይር ከፋፋይ ናሬሽን አደገኛ ነው ብለን ናሬሽን ቀይረናል ቢያንስ ሚዲያዎቻችን ንግግሮቻችን ልጆቻችን ላይ የሚዘራው ዝራ የሚቃረነው ኃይል ለተጠበቀ ሆኖ ናሬሽን እንደ መንግስት ቀይረናል ሁለተኛ ኢትዮጵያ አትፈርስም ኢትዮጵያ ትቀጥላለች ሲባል ለብዙዎች ቀልድ ነበር ማይቻል ኢትዮጵያን ማፍረስ እንደማይቻል በተግባር ብልጽግና አረጋግጧል በተግባር በንግግር ሳይሆን የማይፈርስ ሀገር መሆኑን አሳይቷል ይሄ ግን በቂ አይደለም ከሰርቫይቫል በኋላ ስብራቶቻችን ተጠግነው በጋራ የሚያቆመን ነገር ካልፈጠርን በስተቀረ ነገ አዲስ ግጭት ይፈጠራል ወደ ኋላ የማያይ ሾፌር ወደፊት ብቻ መንዳት አይሆንለትም ስፖኪዮ ያለው በፊትም በኋላም አካባቢ የቃኘን እንድንሄድ ነው የሚባልበት ዋናው ምክንያት ትናንትና የዛሬ መሰረት ነው ችግር ይኖርበት ይችላል ዲና ያርገው ሳይሆን አስተካክል ተቀጥላል ይሄን ሁሉ ሪፎርም ከሰራን ይሄን ሁሉ ለውጥ ካመጣን ምንድነው አንቆ የያዘን ለምንድን ከዚህ በላይ መጓዝ ያልቻል ነው ያላችሁ እንደሆነ የፖለቲካ ገበያ የፖለቲካ ማርኬት ፕሌሱ የተበላሸ መሆኑ ነው ኢትዮጵያ ውስጥ አሁን ባለው ሁኔታ የኔሽን ቢልዲንግ እሳቢዎቻችን የተቋም ግንባታ ሀሳቦቻችንን በከፍተኛ ደረጃ እየናጠ እያደናቀፈ ያለው ፖለቲካል ማርኬት ፕሌሱ ነው ፖለቲካል ማርኬት ፕሌሱ ከጊዜ ወደ ጊዜ መልኩን እየቀያየረ ብልጽግና ጉዞውን አደጋ ውስጥ የሚከት ልምምድ የኢትዮጵያን ፖለቲካ ላንድስኬፕ ወሮታል የፖለቲካ ገበያ ሲባል ፖለቲካ በሁለት ይከፈላል አንድ ህጋዊ ፖለቲካ ነው በህግ የሚከወን ፖለቲካ ነው ሁለተኛው በገንዘብ በጥቅም የሚከወን የሚሸቀጥ ፖለቲካ ነው ፖለቲካል ማርኬት ፕሌስ ማለት ፖለቲካን እንደ ማንኛውም ኮሞዲቲ እንደ ማንኛውም ሸቀጥ መግዛት መሸጥ መለወጥ የሚያስችል ሁኔታ መፍጠር ማለት ነው አንዳንዴ ካሽ ሌላ ጊዜ ኢንካይንድ ሊሆን ይችላል ፖለቲካ የሚሸቀጥበት አውድ ሲኖር ፖለቲካል ማርኬት ፕሌስ ይባላል ይህም በህግ እና በገንዘብ ይከፈላል በህግ ሲሆን የሚሰራቸው መልካሚውን ክፉ ነገሮች የህግ ከላ ያላቸው በህግ አግባብ የሚከወኑ መገመት የሚያስችሉ ሲሆኑ በገንዘብ በሚሆንበት ሰዓት ግን የተለየ አንደኛ በገንዘብ በሚሆንበት ሰዓት ኢ መደበኛና ግለሰባዊ ነው ፕሪዲክት አይደረግም በሚስጥር ላይ የሚነገረውና በተግባር የሚፈልገው በተለያየበት ሁኔታ በስውር ለሰዎች የግል ጥቅም ሲባል የሚካሄድ ነው ሁለተኛ ለእያንዳንዷ ሙመንት ትርፍ ያሰላ ነው ሸቀጥ ነው ሶስተኛ ዋናው ግቡ ስልጣንና ሀብት መቀራመት ነው ይሄ ሽቀጣ በከፍተኛ ደረጃ የልማት ፍላጎቶቻችን እንዳይከወኑና ዓለም አቀፍ የፖለቲካል ማርኬት ፕሌስ ውስጥ ተሳስሮ የሚሰራ ሆኗል አጀንዳ ሰምዌር ሴት ይደረጋል ተቀባይ ነው እሱ አንዳንድ ያቀዋል አንዳንድ ያቀውም ሲያቅም ሲያቅም የዛን አጀንዳ ማስፈጸሚያ መሳሪያ ሆኖ ያገለግላል ሚዲያው አመራሩ ፖለቲከኛው ባለሀብቱ ምሁሩ የዚህ ጉዳይ ሰለባ ነው የዚህ ጉዳይ ሰለባ ፖለቲካ በገንዘብ በካች ወይም በካይንድ በሚሸቀጥበት ሁኔታ ውስጥ በተለይ ደህነትና ብሔርተኝነት በሚታዩበት አገር ውስጥ ብልጽግናን ማረጋገጥ አይቻልም በአንድ በኩል ደህንነት አለ በሌላ በኩል የኔን የሚባል ብሔርተኛ ቲንኪንግ አለ እዛ ላይ ፖለቲካል ማርኬት ፕሌሱ በግብይት የሚከናወን ከሆነ ግለሰቦች ያተርፉ እንደሆነ እንጂ እንደ ሀገር መበልጸግ አይቻልም። መሰረታዊ እንቅፋት ሆኖ ጉዟችንን ሊያደናቅፍ የሚችለው በሽታ ፖለቲካን ከወል እሳቤና አላማ ውጪ የሸቀጥ አንድ ኮሞዲቲ አድርጎ ማሰብ ነው መታየት የሚገባ ጉዳይ ነው ፖለቲካ ስርአት ሶስት ዋነኛ ውቅሮች አሉት ት አይ ይባላሉ አንደኛው አይዲያ ነው ዘር ለምታደርገው ነገር ሁሉ አይዲያ ዘር ነው አይዲያ ካለ ኢማጂን የማድረግ አቅም ካለ ያን የሚሸከም አንድ ግለሰብ ካለ ግለሰቦችን የሚያባዛ አቅም ካለ ፍላጎት መከወን ይቻላል አይዲያ የመጀመሪያው ነው። ሁለተኛው ኢንዲቪዥዋል ነው ኮንቴነሩ ያን አይዲያ የሚሸከም ኮንቴነር ነው ኢንዲቪዥዋል ሶስተኛ በግራንድ ተወት ውስጥ በግራንድ አላማ ውስጥ ግለሰብ ግለሰብ ስለሆነ በርከት ያሉ ቡድኖች ተቋማዊ በሆነ መንገድ ካልተፈጠሩ በስተቀረ ትልቅን ሀሳብ መከወን አይቻልም አንድ ሰው ሊያስብ ይችላል የራሱን ድርሻ ሊሰራ ይችላል ግን ሀገራዊ በሚሆንበት ሰዓት ግራንድ በሚሆንበት ሰዓት ተቋም ያስፈልጋል አይዲያ አይዲያ የሚሸከም ኢንዲቪጁዋል ኢንዲቪጁዋል አሰናስሎ እንደ አንድ ሰው የሚያሰማራ ተቋም ያስፈልጋል ተቋም መገንባት ለእኛ ኢምፖርታንት የሚሆነው የሚሆንበት ዋነኛው ምክንያት ኔሽን ቢልዲንግ የሚሸከመው መሰረት ተቋም ስለሆነ ነው ተቋም ካልተገነባ ኔሽን ቢልድ ማድረግ ያስቸግራል ይሄ መሰረታዊ ሶስት ውቅር ለዲሞክራሲያዊና ለፖለቲካል ገበያ ያለውን ዲፈረንስ ጎን ለጎን ማየት ነገሩን አጥፎ ለመረዳት ያግዘናል አይዲያ ሀሳብ በዲሞክራሲ ልምምድ ውስጥ ማርኬት ፕሌስ ኦፍ አይዲያ ስለሆነ ማንም ጥሩ ሀሳብ ያለው ሰው ከየትኛውም እምነት ከየትኛውም ዘር ከየትኛውም ሰፈር ቢመጣ በአይዲያው ምክንያት ተቀባይነት ይኖረዋል ቢካዝ የፖለቲካል ላንስኬፑ ፖለቲካል ማርኬት ፕሌሱ አይዲያ ላይ ቤዝ ያደረገ ስለሆነ የፖለቲካ ገበያ ባለበት የከረሽ ኩቻ ባለበት ግን ታማኝነት የለም አይዲያው ምን አይነት ነው ሳይሆን ማን ተናገረው ነው አንድ ቋንቋ አደን ሲናገረው ደመቀን ሲናገረው አብይ ሲናገረው ዘሴም ሀሳብ ተቀባዩ ጋር ሲደርስ ደመቀን አይቶ የሚቀበል አደን አይቶ የሚቀበል ከሆነ ሀሳቡን ሳይሆን ሰውየውነማየው ሎያሊቲው ለአይዲያ ሳይሆን ለገለሰቡን ለዚህ ነው አይዲያ በዲሞክራሲ ውስጥ ፖለቲካል ማርኬት ፕሌሱ አይዲያ ላይ ቤዝ ያደረገ ነው ሲባል በፖለቲካል ገበያ ውስጥ ደግሞ አይዲያ ሳይሆን ፖለቲካል ማርኬት ፕሌሱ ክሊክሽ ነው ሎያሊቲ ነው ኔትወርክ ነው የሀሳብ ግስፈት ሳይሆን የሀሳቡ ምንጭ ማን ነው በሚል የሚወሰድ ነው ሁለተኛ ኢንዲቪጁዋል ጋር ሲመጣ ዴሞክራሲ ከሆነ ከግል ኢንትረስት የወጣ ኢንስቲቱሽናል ሪሌሽንሽፕ ቢልድ እናደርጋለን። በፖለቲካል ማርኬት ፕሌስ ግን ግላዊ ነው ለጋራ አላማ ለጋራ ሀሳብ ለጋራ ጉዳይ እንደሚሞት ሰው አንድ ግብ ለማሳካት እንደሚሰራ ሰው ሳይሆን ማን በሃይማኖት በብሔር በቋንቋ በከለር በጾታ በሆነ ነገር ከኔ ጋር ይቀራረባል በሚል እሳቤ ግላዊ ይሆናል ተቋምን ስንመለከት በዴሞክራሲ ውስጥ ሚዛናዊ የሆነ ውድድርና ትብብር ባለበት ስርዓት ውስጥ ማንም ሰው ብልጽግናን ለማረጋገጥ ቢናደድ ቢበሳጭ ቢቆጣ ቢናገር በተቋማዊ ስርዓት ውስጥ የሚናገረው ለብልጽግና ቆረቆራለሁ ብሎ ከብልጽግና አሰራር ውጭ ከተጫወተ ለብልጽግና አልቆመም ቬስት ኢንትረስት አለው ማለት ብልጽግናን እየወጋ ለብልጽግና ቆንኳት አትችልም ኢትዮጵያን እየወጋ ለኢትዮጵያ ቆንኳት አትችልም እሱ ሞራል ፖፕሊዝም ነው ፖፕሊዝም ነው ግን የሚገነባ በሞራል ነው ዝም ብሎ አልተመደብኩም ስልጣን አልተሰጠኝም ጥቅም አላገኘውም አይልም እኔ እነንትን ሰፈር ተወካይ ነኝ እኔ ካልተናገርኩ ማን ይናገርላቸዋል በሚል በሞራል የተደበቀ ፖፕሊዝም ነው ተቋማዊ ካልሆነ በስተቀረ ይሄ የብልጽግና ጉዞን ያደናቅፋል ያፈርሳል ኔሽን አይገነባም ተቋም አይገነባም ፖለቲክል ላንድስኬፑ ከማርኬትነት ወጥቶ አይዲያን የሚሸከም አይዲያን ኢንተርቴን የሚያደርግ ግለሰብን ከሀሳቡ ነጥሎ የሚያይ መሆን መቻል አለበት ብዙ ጉዳዮች አሉ በፕሮሲጀር የሚታይ በአፕሮች የሚታይ በፕሮሰስ የሚታይ ለምሳሌ በሚዛናዊ ውድድርና ትብብር ባለበት በመደመር ሳቢያ ውስጥ መጀመሪያ ኢንስቲቱሽናል ነው አፕሮቼ ሁለተኛ ፒስፉል ነው ምንም የግል ጉዳይ ስለሌለ ይሄ ሸሚዝ እኮ ከኛ ከእኛ ጋር አይደም እኛ ግሪን አንተ ቀይ ለብሰሃል ምናምን ብዬ ተቋማዊ በሆነ መንገድ ፒስፉል በሆነ መንገድ ነው የምነጋገረው አልተችም አደለም የምተቸው ፒስፉል በሆነ መንገድ ነው ፖለቲካል ማርኬት ፕሌሱ የሸቀጥ በሚሆንበት ሰዓት ግን ዲስትረስት ስላለ የሚፈጠረው ማንኛው ነገር ዲቫይድድ የሚያደርግ ነው እሱ ኮ ስለሆነ እኔ ኮንት ስለሆን ያል የሚከፋፍል ነው ፕሮሴሱ ብልጽግና ማጠናከር ፕሮሰሱ ኢትዮጵያ ማጠናከር ፕሮሰሱ ወደፊት መጓዝ ከሆነ ምንም መሸከት አያስፈልግም ተቋም ተከትሎ ብቻ ማረቅ ነው ችግር ሹኩቻ ካለ የግል ፍላጎት አለው ቢደበቅም ጊዜ የሚያወጣው ሜተዱ ሜጀርመንቱ ቤዙ ተቋማዊ ሆኖ ትረስትን የሚገነባ ሰላማዊ የሆነ የማይከፋፍል ለግዙፉ ሀሳብ የቆመ ከሆነ እሱ ዴሞክራሲያዊ ነው በመደመሪያ እንዳስቀመጥ ነው እኛ ፍጹም ትብብርና ፍጹም ፍክክር አንፈልግም ሚዛናዊ የሆነ ትብብር ሚዛናዊ የሆነ ፉክክር እንፈልጋለን ጤነኛ ያልሆነ ፉክክር ካለ ጤነኛ ያልሆነም ትብብር ካለ ጥፋት ነው ትብብሩም ፉክክሩም ሚዛናዊ መሆን አለበት ሂስ የምንደዳደረገውም ለጋራ ተቋማችን ህልውናና መከናወን መሆን አለበት ከዚያ ባሻገር በሚሆንበት ሰዓት ፖለቲካል ማርኬት ፕሌሱ የፖለቲካል ላንድስኬፑን እያበላሸው ነው ማለት ነው ፖለቲካ ውስጥ ሁልጊዜም ኢንዲቪጁል ዲሲሽን አለ ጥያቄ የለውም ነገር ግን ኢንስቲቱሽናል ፕሮሲጅር ከሌለ ጥፋት ነው የእኛን የሚያስፈራው ነገር ኢንዲቪጁዋል የለም አንድ ሰው የክልል ፕሬዚዳንት ከሆነ ክልል ነው እራሱ ሰውየው ተቋም የለም ሚኒስቴር ከሆነ ራሱ ሚኒስትሪም በሙሉ በእጁ የያዘ ሰው ነው ፖሊሲ ኢንዲቪጁል ዲሲሽን ኢንስቲቱሽናል ፕሮሲጀር ካልያዘው ደግሞ ለግለሰቦችና ለግሩፖች ጥቅም ዋ ምመዋሉ አይቀርም አትወስን አይባልም ስልጣን ከተሰጠ ተወስናል ትጠየቃለህ የምትወስነው ግን ፕሮሲጀርን ተከትለ ከሆነ ከሌብነት ከኒፖቲዝም ከአንዳንድ የጥፋት መንገድ ትታቀባለህ ማለት ነው ፖለቲካል ማርኬት ፕሌሱ ከነዚህ እና አሰራሮች ውጪ እየሆነ እየሄደበት ያለው መንገድ ዴሞክራሲ ጥሩ ሆኖ ብልጽግና ጥሩ ሆኖ ይሄ ካልተገራ ግን ሄዶ ሄዶ ሸቀጥ ስለሆነ ገንዘብ ያለው ሰው በሙሉ ሀብታም ሚኒስቴር ይገዛል ሚኒስቴር አክቲቪስት ይገዛል ቢኮዝ ስለሚሸቅጥበት አንድ እና አንድ እና አንድ ሀብታም የፈለጉትን ያደርጋሉ ማለት ነው ይሄ ደግሞ አሁን እየሆነ ነው ኢንዲቪጁዋሊ ሰዎች ከሾምናቸው በኋላ እንዳይወስኑ ማድረግም ሸቀጥ ነው ሲወስኑ ፕሮሲጀር ባይፓስ አድርገው ህግና ስርአትን ሳይከተሉ ራሳቸው ፖሊሲ አመንጭና ፖሊሲ ሆኖ ደግሞ እንዲፈጽሙ ማድረግም ሸቀጥ ነው ነው ይህንን የሚያስታርቅ አካሄድ ያስፈልጋል የፖለቲካ መልክ ቀለል ባለ መንገድ በሶስት ከፍለ ማየት እንችላለን መልኩን እንዴት ቀየረ በጥንት ጊዜ የዓለም ፖለቲካ ገቨርን የተደረገበት መንገድ ፓትሮ ይባላል ፓትሮ ማለት በዘመድ አዝማድ የሚሰራ ሲስተም ማለት ነው ፓትሪዮሞኒያሊዝም ከጥቂት አመታት በፊት በጋብቻ በጋብቻና በአምቻ ይሰራል ግን ፓትሪሞኒያሊዝም አደገኛ ነው መቀየር አለበት ብሎ ኒዮ ፓትሪሞኒያሊዝም ይባል ተፈጠረ ሁለተኛው ደግሞ ይሄ በዘመድ አዝማድ የሚደረግ ትክክል አይደለም በህግ መሆን አለበት ሁሉ ነገር ፕሪዲክት ማድረግ መቻል አለብን ብሎ ኮራፕሽንን ህጋዊ ያደረገ ማለት ነው ምን ማለት ነው ይሄ ኒዮ የሚባለው ግለሰቦች ተቋም ውስጥ ተደብቀው ተቋምን ታከው የተቋምን ፕሮሲጀር ተከትለው የሚያደርጓቸው ያልተገባ አሰራር ማለት ነው ሚዲያ እንደዛ ይገዛል ግለሰቦች እንደዛ ይገዛሉ በየትኛውም አለም ያለ ፖለቲካ ከእንደዚህ አይነት ሽቀጣ የወጣ አይደለም ይወጣ ሶስተኛው እኛ ጋር እየተስተዋለ ያለና ቶሎ መገራት ያለበት ነገር ፖለቲካል ማርኬት ፕሌስ ነው የፖለቲካ ገበያ ነው ከመጀመሪያውም ጋብቻና ምቻ ይለያል ከሁለተኛውም ተቋማዊ የሆነ አሰራር ይለያል ይሄኛው ዋናው ቤዝ የሚያደርገው ዲማንድ ን ሰፕላይ ላይ ነው የወቅቱን አጀንዳ የተሰጠው ላይ በተከፈለው ልክ የሚጨው ማለት ነው ማርኬቱ የሚፈልገውን ብቻ አስቦ የሚሰራ እንደ ቀደመው እንደ ጋብቻ ና ሚቻው አደለም እንደ ሁለተኛውም በህግና በተቋም ታኳ መጣ አደለም በዲማንድ ሰፕላይ ስለሆ ኮሚኒቲ ነው ዘይጠፋ ዘይት ተገኘ እንደሚባለው ማለት ነው ሁለተኛ ዝምድናው ቴምፖራሪ ነው ፕሪንሲፕልስ የለም መልስ የለም ገበያ ስለሆነ በየጊዜው የሆነ ቦታ ብቆም የሆነች ነገር አገኛለሁ ክሊክም ይሁን ገንዘብ ብሎ ሲያስብ የሚገለባበጥ ማለት ነው ይሄ ጊዜያዊ የሆነ በግብይት ስርዓት ውስጥ እንደ ኮሞዲቲ የሚታየው ነገር መኒ አክተርስ አሉት ዝም ብሎ እንደምናስበው ዝም ብሎ ኢዚ ነገር አይደለም በጣም ብዙ አክተርስ አሉበት ኤንጂ አለበት ኢንተርናሽናል ተቋማት አሉበት ሲቪል ሶሳይቲ አለበት ዘሶኮልድ አክቲቪስት አለበት ሚዲያ አለበት አንተን የሚያወጣ የሚያወጣና የሚያዘገይ ሀሳብ ያላቸው ግለሰቦች በንግድ ውስጥ በመስጠትና በመቀበል ውስጥ ያሉ ሰዎች በሙሉ ይሳተፋሉ የኛ ሚዲያ ተመልከቱ ሰው ታሰረ ጦርነት ተጀመረ ግጭት ተፈጠረ የማይደግፈን ቲፎዝ ከውጭና ከውስጥ እንጦጦ ተመረቀ ስንዴ ታረሰ የሆነ ልማት መንገር ተሰራ ለምን ምን ያደርጋል አሁን እንኳን ሊደግፍህ ዝም አይልህም ቀጥሎ በሚመጣው ነገር ከነበረው ነው የሚሆነው አንድ ስቴፕ ከፍ አድርገን አንድ ስቴፕ አሸጋግረን መስጠት ካልቻልን በስተቀር አብሮ መቀመጥም ችግር ይሆናል ሰብሰብ ያሉ ትልቅ የሆኑ አደጉ የተበተኑ ወደቁ በሚባልበት አለም ውስጥ ውደቅ ውደቅ ተበተን ካለ ጠላት ነው ሰብሰብ ጠንከር በልካለ ወዳጅ ፖለቲካል ማርኬት ፕሌሱ መልክ እየቀየረ ነው አንድ ካድሬ በሀብታም ሲገዛ አላግባብ መሬት ይሰጣል አላግባብ ራይት ይሰጣል ከዛ ሰው የሚያገኘው ጥቅም ካለ ጥቅሙን ውስጥ ዝም አይልም በጥቅሙ ደግሞ ፓወር ይገዛል አክቲቪስት ይገዛል ዩቱበር ይገዛል ፌስቡከር ይገዛል እዚ ጋ ይሸጣል እዚ ጋ ይገዛና ቦታውን ያደላድላል ማለት ነው ሁለተኛው ቢዝነስ ሊግ ግን ገዢ ነው በገንዘቡ መሬት በገንዘቡ ሰው በገንዘቡ የራሱ ሚኒስቴር ይገዛል እምንገዛው በህዝብ ሀብት ነው የተሰጠንን የህዝብ ኃላፊነት ማገልገል ሲገባን መስራት ሲገባን በወንበራችን ምክንያት ገስተን ወንበራችን ለማጽናት የምንሸጠው ነገር በከፍተኛ ደረጃ ተቋም ግንባታና ሀገር ግንባታ ላይ አደጋ ያስከትላል ለምሳሌ ኮራፕሽን ኮራፕሽን አደገኛ ነገር ነው ነቀርሳ ነው ጥፋት ነው መታረም አለበት ስንል ልክ ነው መታረም አለበት የሚል ድምፅ ከመጣ በኋላ አንደኛው ግሩፕ አሁን ነው ጊዜው እነንትናን መምቻ አሁን ነው ስለዚህ በሶሻል ሚዲያ እንንትናናቸው ሌቦች እያልን የሆነ ግሩፕ ላይ ፎከስ እናደርጋለን ይላል አንደኛው ግሩፕ ግዴ የለም የተናንሽ አይደለም ትልልቁን ምናምን እያል ትልልቁን እየፈለግን እንደ ተቋም እናፈርሳቸዋለን ይላል አንተስ ትተባበራለህ ላይክ ታደርጋለህ። በእርግጠኝነት የምነግራችሁ ብልጽግና ውስጥ ኢንስቲቱሽናል ኮራፕሽን የለም ፔሬድ ቢኖርም ማኖሮ ይሄ ሁሉ የምናየውን እንቅስቃሴ ማድረግ አንችልም ነበር ሌብነት አለ አዎ ፒቲን ቢው መታረም አለበት አው መታረም አለበት ህዝብ ያስመራ ያስለቅሳል። አደገኛ ነገር ሌብነት ህዝብ የሚያስመርረው መታወቂያ ላውጣ እንጃ ፍቃድ ላውጣ የሆነ ነገር ላውጣ ለእያንዳንዷ ጉዳይ ስሙን ይመልቀም ነው ከፍ ሲል ጻ ሀብታም ይሆንና እኔ ፈልጎ የቦሌውን ነው እኔም ሳር ሳርቤቱ ነው ለሚል ሀብታም ከመሬት ጋር ተያይዞ ሸቀጥ ሸቀጣል ሶስተኛው እሳ ኮንትራት ኮንትራት የሚሸጡ የሚገዙ ግለሰቦች ምናልባትን ጥቂት ቡድኖች በጋራ ሆኖ የሚያጨረብሩት ሌብነት አለ ይሄ የፖለቲካ ሊቅን የቢዝነስ ሊቅና የዓለም አቀፍ ሊቅ ሚናቸውን አውቀን ምሁሩ በሚገዛ በሚሸጥበት ልክ ዳሜጁን ቀንሰን ባለሀብቱ በተለይ ከፖለቲካ አመራሩ ተነጥሎ ፖለቲካ አመራሩ ሊብሬት ነፃ ሆኖ በባላብት ኪስ ውስጥ የማይገባ ሆኖ ካስቀመጥነውና የጀመርነውን ሪፎርም ካስቀጠል የሚጠረጥሩ ሰዎች ከሚገምቱት ስፒድ በላይ ኢትዮጵያ ብልጽግና ማረጋገጥ ትችላለች የምታረጋግጠው ግን ኮሙናል የሆነ አይዲያ ካለን በጋራ አይዲያ ኖረም በጋራ የምንሰራ ከሆነ በጋራ ምንለፋ ከሆነ በጋራ ምንጥር ምንነሳ ከሆነ እጃችን ምንሰበስብ ከሆነ በመትጋት በመስራት በመልፋት ውስጥ ኪሳራ የለም ልጆቼ የተሻለ አገር ኑራቸዋል ብለን የምነሳ ከሆነ በእርግጠኝነት ብልጽግናውን ማረጋገጥ ይቻላል ፖለቲካል አቅም እና ገንዘብ የሌላቸው ሰዎች በዚህ ሽቀጣ ውስጥ በዚህ መቀያየር ውስጥ መሪ ተዋናያ መሆን ይቸገራሉ ምክንያቱም ወይም ፓወር ወይም ገንዘብ መያዝ አለብ እኛ ጋር ሌብነት አደገኛ ነው መጠንቀቅ አለብን የሚባለው ፓወሩ ስላለን በቀላሉ ልንገዛው ስለምንችል ሁለቱ ደግሞ እኛ ከመጣ ስቴት ካፕቸር ስለሚያስከትል ነው ግሩፖች ተደራጅተው ገንዘብና ፓወር ይዘው ያው እንደ ቀደም ስቴት ካፕቸር ይፈጠራል ከዛ በኋላ በብዙ አፍሪካ ሀገራት የምናየውን አይነት በሽታ እናመጣለን ተራማጅ ለዋጭ አዳጊ ማህበረሰብ አንፈጥርም እኔ የለሁበትም ይህን ጉሩፕ አይመለከትም ብለን ማሰብ አንችልም ምክንያቱም ፓወር ነያዝ ነው አንዳንድ ሰው በእምነት አንዳንድ ሰው በብሄር አንዳንድ ሰው በሰፈር አንዳንድ ሰው በመሬት ጉዳይ ይመጣብናል በሆነ ጉዳይ መጥቶ ይዘናል በእርግጥ ስንወርድ አይፈልገንም ታቁታላቸኋል ስንወርድ ማንም አይፈልገንም ምክንያቱም አንተን አለ የሚፈልገው የያስከውን ፓወር ነው የሚፈልገው በያስከው ፓወር ውስጥ ሰርተህበት ትርፍ እንድታመጣለት ነው የሚፈልገው እንጂ ካንተ ጋር አለም ጉዳዩ እዚህ ውስጥ ያለን ሚና እንደጋራም በግልም በተገቢው ደረጃ ማየት ካልቻል እና ማረቅ ካልቻል ፖለቲካል ማርኬት ፕሌሱ ይዞን የሚጠፋ ጉዳይ እየፈጠረ መሄዱን እንዘነጋና ከቪዥናችን ከብልጽግና ጉዞችን ከዋነኛው ግባችን ያደናቅፈናል የዚህ ገበያ አውድ ምንድን ነው ያላችሁ እንደሆነ ሲ ይባላሉ አንደኛ ኮራፕሽን እጁ ንጹህ የሆነ ሰው ብዙም በስልጣኑ ማግበስበስ የማይፈልግ ሰው የሆነ ሀብታብ የሆነ ግሩፕ የሆነ ነገር ሊይዞ አይችልም ሊይዞ አይችልም ነፃ ስለሆነ የራሱን ነፃነት ቫሊዩ ስለሚያደርግ በሆኑ ኃይሎች ሊጠለፍ ይቸገራል ሊሳሳት ይችላል በቀጣይነት ግን ሊጠለፍ አይችልም እኔ የንትን ተወካይ ነኝ የንትን ነኝ አይልም አይልም ኮራፕትድ የሆነ ሰው ግን ሌባ የሆነ ሰው ግን በሻይ ካላገኘው በውሃ በውሃ ካላገኘው በላፕቶፕ በላፕቶፕ ካላገኘው በመሬት ታገኘው ሁለተኛው ኮራፕሽን ብቻውን የፈለገውን አያሳካም ኮንፍሊክት ይፈልጋል ከሰረቀ በኋላ ወይም በግለሰብ ኮንፍሊክት ይፈልጋል በግለሰብ ደረጃ ስድድብ ጭቅጭቅ ምናምን ይፈልጋል ወይም በአማጺ ምናምን አፈነ ገደለ መኪና አቃጥለ ይፈልጋል ያ ከሌለ እንት ነው እሳት ሆኖ የማይቀጣጠል ማለት ነው ያ ገንዘብ አመጣጡም አመጻ ነው የሚውለውም ለክፉ ተግባር ነው እየሄደ ያቀጣጠላል ለፌስቡከኛው ለአመፀኛው በአመጽና ግጭት ውስጥ ግጭትና አመጹ ባይዘው ይውጭት አይደለም እዚህ አዲስ አበባ ውስጥ በፌስቡክ በዩቱብ ጭቅጭቅ ያለበት አውድ ይፈጥራል ከኮራፕሽን ከግጭት በኋላ የሚመጣው ነገር ካፕቸር ነው አካባቢን ሰፈርን ወርቅን ብርን ካፕቸር ማድረግ ስልጣንን ካፕቸር ማድረግ ነው። በሰፈር ደረጃ ካፕቸር አለ በፖለቲካ ሃይራኪ ደረጃም ካፕቸር አለ ስለዚህ ኮራፕሽን ይጀምራል ግጭት ያመጣል ከዛ በኋላ ስልጣን ይበትናል ናሽናል ኢንትረስት ይበትናል ሀገራዊ ህልምና ፍላጎት ይበትናል ሃይራርኪ ያጠፋል ኢንስቲትዩሽን ያፈርሳል ያፈርሳል ቀስ ቀስ እያልን የምንሰራ ጉዳይ በግዜ ሂደት ውስጥ ተቋም የሚያፈርስ ከሆነ ተቋም እያፈረሰ ሜድ ከሆነ ሀገር ልንገነባ አንቺ ኔሽን ቢልዲንግ አደገኛ አደጋ ውስጥ ይገባል በእኛ ሁኔታ ውስጥ የፖለቲካ ገበያ አዝማሚያው ምን ይመስላል ያላችሁ እንደሆነ አንደኛው ደርሱ አክራይነት ነው ኦሮሞ ትናንት የተፈጠረ ይመስል ኦሮሞ ተፈጥሮ ኦሮሞ ውስጥ ኖሮ ኦሮሞ ውስጥ አድጎ ለኦሮሞ ታገርኩ ሲል ቆይቶ አሁን የኦሮሞ ብቸኛ ጠበቃ መሆን ይፈልጋል ብቸኛ የሰፈር ጠበቃ መሆን ይፈልጋል አክራይነት በስቷል ሁለተኛው ሌብነት ነው ጊዜ ገንዘብ መሬት ምናምን መስረቅ ቅድም በገለጽኩ መንገድ ሶስተኛው ዓለም አቀፍ ተጽዕኖ ነው ተጽዕኖ ቅድም እንዳነሳውት አጀንዳ ሴት እያደረገ በውስጣችን ሰላምና ህብረት እንዳይኖር ይሰራል ይሄ ቻሌንጅ ፌስቡካችሁን ተመልከቱ ዩቱብ ተመልከቱ ነገርየው ፍሬ አፍርቶ ወጥቶ ውጭ አይታይም በየጓዷ ውለሶ ሶሶ ተቧድና ይሄ ነገር ነገር እዚህ ነገር ማለትትን ከዛም ካለፈ ፌስቡክ ላይ ደፋርቆወንክ በስምህ ካልሆነም በሌላ ስም መጽሐፍ ከፈራህ ላይክ ሻር እያደረግ የዚህን ፖለቲካል ማርኬት ፕሌስ ብልሽት ታፋጥናለህ ነገር ግን ፖለቲካል ማርኬት ፕሌስ ሲበላሽ ቼንጅ የሚመሩ መሪዎች ስራቸው ቤቢ ሲቲንግ ነው ልጁ ሲስቅ እሰን አንበሳ ብለ አቅፈህ ልቅ ሲያለቅስ እንጊ ተሸከሚው ካልክ የቼንጅ መሪ አደለህም ልጅ ይስቃል ያለቅሳል እነዚህን ጉዳዮች ቤቢ ሲቲ እያደረግን እያስማማን እያግባባን እንዳንጠፋፋ አርገን ካልሄድን ትራንዚሽኑ አደጋ ውስጥ ይገባል ሚናችን ማወቅ አለብን በቃ ያንተ ሚና አንድ ቀን አማራ አለቅሰ አንድ ቀን ኦሮሞ አንድ ቀን ትግሬ አንድ ቀን ወላይት አንድ ቀን ጉራጌ ይሄን እያስማማ ኢትዮጵያዊነት እንዳይፈርስ አርገ ብልጽግና እንዲመጣና ሰዎች በሀሳብ ልዕልና እንዲቆሙ ማድረግ መቻል አለብኝ የዚህ ዘመን መሪ ነኝ ብለህ ማሰብ ነው ሮጠ ወደ ራስ ሸለቆ ከገባ ተበላሸ ነገሩ ፖለቲካል ማርኬት ፕሌሱ ከጋብቻ ከአምቻ ከኢንስቲቱሽናል ውቅር ውጭ ወጥቶ በሰፕላይ እና ዲማንድ ላይ ቤዝ አድርጎ እየተሸቀጠ አጠቃላይ ጉዞችን አደጋ ውስጥ እያስገባ መሆኑ መገንዘብ ብቻውን በቂ አይደለም የዚህ ፖለቲካ ገበያ አደጋ ምንድን ነው ምንድን የሚያስከትልብን ብሎ ማውቅ አስፈላጊ ነው አደጋው የለውጥ ንጥቂያ ነው ቼንጅን ነው የሚሻማው ለውጥ ንጥቂያ ማለት የምታረጋቸውን ማንኛውም የሪፎርም እሳቢዎችና ድርጊቶች ከግል ጉዳይ ጋር ማያያዝ ድል ሲሆን መንጠቅ ጥፋት ሲሆን መስጠት ነው አንደኛው ብልጽግናን በሀብት ቅርመታ መተካት ነው የሆነ ሰው ፎቅ ስለሰራ የሆነ ሰው መኪና ስለገዛ ኢትዮጵያ አትበለጽግም የኢትዮጵያ ብልጽግና የሚረጋገጠው በርከት ያለ ቁጥር መካከለኛ ገቢ ያለው ስናደርግ ነው ማቅለኛ ገብ ያለው ሰው በሚሊየንስ እና በዛ ነው ብልጽግና የሚረጋገጠው የኢትዮጵያ ነፍሰ ክፍ ገቢ 4500 ከገባ እርሳው አሁን በየሰፈር የምትጣላውን የሚሰማ አይደለም 4500 እስኪገባ ድረስ ቤቢሲ ታድርግ እዛ ከደረሰ በኋላ ሰው ጊዜ የለውም ሞርጌጅ ያለበት መኪና ያለበት ነዳጅ ጊዜ የለውም ትላንት ወሬ እዛ እስኪ ደርስ ድረስ ግን አምጠን ካላደረስን በስተቀረ ወደ ኋላ ሲመለስ በነበረበት አይቆምም በብዙ መጠን ወደኋላ ሄዶ ወደ ጠለቀው የችግር ምንጭ ይገባል ሁለተኛው ተቋምን በጥቅም ትስስር መቀልበስ ነው ኢንስቲቱሽን ከሌለ ኔሽን አይገነባም ተቋማት ግለሰቦች ተቋሞ ነው ግለሰቦች ተሳስረው ኮምፕሮማይዝ የሚደረግ ከሆነ ኔሽን ቢልዲንግ ኢንአድቫንስ ሞተ ማለት ነው ፋውንዴሽኑ ተቋም ስለሆነ ሶስተኛው ለዋላዊነትን በውክልና ጦርነት እንግዲህ ለኢትዮጵያ ነጻነት ለኢትዮጵያ እኩልነት ወይ ለኦሮሞ ነጻነት ወይ ለምናምን እታገላለሁ ብለህ በውክልና ኢትዮጵያን የሚያፈርስ ስራ የምትሰራ ከሆነ ኦፖዚት ነው አራተኛው ሰላምን በአመጽ በጭቅጭቅ በንትርክ ሰላም እንዳይኖር መነጋገር እንዳይኖር ውይይት እንዳይኖር ማድረግ ነው ይሄ የለውጥ ንጥቂያ በፖለቲካል ማርኬት ፕሌስ ውስጥ አደጋ ነው የምናስበውን ቪዥን አናሳካም በአስር ዓመት ውስጥ እንደርሳለን ብለን የምናስባትን ናገር አንገነባም ያንም አንገነባ ከሆነ ደግሞ መሰብሰቡ መዳረቁም ትርጉም የለውም ኢትዮጵያ ካለችበት ችግሮታ ቢያንስ ራሷን መግባ ልጆቿን አስተምራ ክብሯን እና አንድነቷን ጠብቃ ወደ ኋላ የማትመለስበትን ነገር ካልሰራን መዳረቅ ዋጋ የለውም። ጊዜ መቁጠር ብቻ ነው የሚሆነው ያን ለማምጣት ደግሞ ፖለቲካል ማርኬት ፕሌሱ የራስን ህልም የራስን ፍላጎት ሳታቅ እየበላው እንደሆነ ኮንሽስሊ ማየት ተገቢ ይሆናል አሁን እየንበት ያለ ነው አካሄድ ዘ ሆል ቪዥናችንን የሚቀለብስ ነው የሚያጠፋ ነው ብሎ ማየት አስፈላጊ ይሆና እስካሁን ያየነው ሶስቱን አይ ነው አራተኛው አይ ኢምፕሩቭ ማድረግ አለብን የጀመርነው መልካም ነገር አጠናክረን የጎደለ እየሞላን እያስተካከልን እያረቅን መሄድ አለብን የሚል ሳቤ ወይም በኛ አነጋገር አቅጣጫዎቻችን ምን መሆን አለባቸው ምን እናርግ ከዚህ በኋላ ባለው ጊዜ ውስጥ አንድ በአቅጣጫ ውስጥ በቀለለ ቋንቋ አራት ፒ ትይዛላችሁ ይሄ አራት ፒ አራት ሲ አራት የሚባል ነገር በቀለለ መንገድ ዶክመንቱን ግራስፕ እንድታደርጉ የሚያግዝ ነው በቀለለ መንገድ መገንዘብ እንድንችል መጀመሪያ የብልጽግና ጉዞ የምናሳካባቸው አራት አይ አሉ የመጀመሪያው አይ ኢማጂኔሽን ነው ሁለተኛው በጃችን ምን አለ ሶስተኛው ምን ጀመርን አራተኛው ምን እናሻሽል ለምን የዓለም ፖለቲካል መድረክ ቅድም እንዳነሳሁት አደገኛ ነው አሰራሩ መንቃት ይጠይቃል ከላይ የምናየው ጽሁፍና ውስጡ አንድ አደለም እኛ የምናስበው ብልጽግና ደግሞ ብዙ ሰዎች ያስደነግጣል ኮንሽስ መሆን አለብን ይሄ እንዳናሳካ ደግሞ ፖለቲካል ማርኬት ፕሌሱ ብልሽት አለበት ለመበልፀግ መሬቱ ውሃው ሀብቱ ሰው ጭንቅላቱ አለን ዝም ብሎን ትፉከር አደለም የኢትዮጵያ ፋውንዴሽን ለዛ ይመቻል ግን አደጋ ለ ፖለቲካል ማርኬት ፕሌስ ኮሌክቲቭ ግሮውዝን ያደናቅፋል ብለን ኢምፕሮቭ እናርግ እስካሁን ችግሩ ያወራ ነው ኢምፕሮቭ እናርግ ስንል በአራት ከፈል ነው አንደኛው ኢምፕሩቭ የሚደረገው ፒስ ቢልዲንግ ነው ፒስ ቢልዲንግ መጀመሪያ እያንዳንዱ ሰው ከራሱ ጋር ይታረቅ ከራሱ ጋር ለራሱ ሰላም ይኖረው ሁለተኛ ሜክሹር ጎን ያለ አብሮህ የሚሰራ የምታዘው የሚያዝህ ወይም ኮሊክህ ሰላም ሰጪ መሆንን አንተን ሲያይ ስማይል ማድረጉን እርግጠኛውን ውህ መጣብኝ ነው ሚልህ ወይስ መጣልኝ ነው ሚልህ አካባቢ ላይ ሰላም መኖር አረጋግጥ ሶስተኛው እንደ ተቋም እንደ ፓርቲ አዲስ ነን አንድ ጉባኤን ያካሄድ ነው ስልጠናውን የጀመር ነው ሀሳባችን የጠራ ናሬሽናችን ያማረ መሻታችን ብልጽግና ነው እንቅፋት ከሚሆን ሀሳብ ውስጥ ወተን እየተደጋገፍና እየተማማርን የተሻለ ሀገር ለመገንባት እንድንችል እንደ ተቋም እንደተቋም እንደስብስብ ፓርቲ ሰላማዊ ነው ከዛ ሲያድግ ከሌሎች ፓርቲዎች ጋር ሲያድግ ከሌሎች አገሮች ጋር በተቻለ መጠን በሰላም መኖርም ምርጫ ለምንድን ለምን ብልጽግና ሰላም ከሌላ አስቸጋሪ ነገር አንድ ቦታ ላይ ፎከስ ያደረገ አይደለም ማንም ይሁን ማን ከብልጽግና ጉዞ ማደናቀፍ እንዳይችል በቴክኖሎጂና በአቅም ከነበረው በላይ ሰፊ ስራ እንሰራለን እሱ ነው ዋስትናው ጠንካራ አቅም መፍጠር ጠንካራ አቅም መገንባት እንዳይታሰብ ማድረግ ከታሰበም ባጭሩ ማስቀረት ፒስ ቢልዲንግ ለማንም ብለን ሳይሆን ለራሳችን ብልጽግና ብለን ሰላም እንፈልጋለን የሚያደናቅፈው አክተር ብዙ ነው ቀድመን ነቅተን ፕሮአክቲቪሊ አቨርት እያደረግን አገራችን ለማስቀጠል እንሰራለን ሁለተኛው ፒ ፕሪንስፕልድ ፖለቲክስ ነው አላማ ላይ የቆመ እሴት ያለው ኒው ካራክተር ቢልድ ያደረገ ዝም ብሎ ምቀኛ ተንኮለኛ ሸረኛ ምናምን ሳይሆን መከባበር መደማመጥ አብሮ መስራት ላይ በዛ አደረገ ፕሪንስፕልድ መሆን አለበት ስንተችም ስንደግፍም ስናርምም ስንከላከልም በመርህ መሆን አለበት ፕሪንስፕልድ ፖለቲክስ ያስፈልጋል እነዚህ የሚነሱ ጉዳዮች እያንዳንዳችን ይነካሉ እያንዳንዳችን ኢንተርናሽልገን መማር ራሳችንን ማድረቅ ካልቻል ራሱ ፕሪንስፕሉ ይበላናል ሳትበላግ እንቃበት ወደ ተመለስ ወደ መሰብሰብ ተመለስ ወደ ሚዛን ተመለስ የሚፈለገው ሚዛን ስለሆነ ሶስተኛው ፒ ሌማት ነው ሌማት እንደ ሳምፕል ነው የገባው እንጂ ኢኮኖሚክ አጠቃላይ እንቅስቃሴ ማለት ነው በከተሞች ላይ አንድ ሺህ ጉዳይ ላነሳ ጊዜ የለንም በግብርና ላይ ቤዝ አድርገን ምናነሳውን ለሁሉም ትምህርት እንውሰድ ስንዴ ላይ ባልነው ልክ ታስታውሱ ከሆነ በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን ሪፖርት እናደርጋለን ብያቸው ነበር አዳማ ላይ በሚቀጥለው ጉባኤ ሳይሆን በዚህ አመት መጨረሻ ስንገናኝ በአመት መጨረሻ ላይ ክረምት ስብሰባ ካለን ይሄን ያክል ስንዴ ኤክስፖርት አድርገናለን ሪፖርት እናደረጋለን ቀድመን ማለት ነው ስንዴ ግሪን ሌጋሲ የተሳካልን ስላልተዘመርለት አይምሰል ይዘመርለታል ጠብቅ ዝም ብለ ቶሎ ብለን በሌማት ማርን ወተትን ስጋን በተለይ በተለይ ዶሮን ማርከስ እንቻል ሲዳማ ክልል ቢያንስ በአመት እስከ አራት ሚሊየን ዶሮ ማርባት ይችላለው ብለዋል ሁሉ ክልል ጋር አምስት አስራ አምስት ሀያ አምስት ምናምን ካደረግን ስንት ዶሮ ነው የምናመርተው እንዴት ኢትዮጵያ ውስጥ ዶሮ የሀብታሞች ምግብ ይሆናል እናርክ ሰውና መንገድ ላይ በቀለለ ገዝቶ በላው እናርገው ይቻላል በጣም ባይዘወይ በሁሉም ክልሎች የእኛን ኤኮሲስተም ብታዩት ሶማሌ ደንበኛ የዶሮ ማርቢያ ክልል ነው አፋር ደንበኛ የዶሮ ማርቢያ ክልል ነው ቤኒሻንጉል ጋምቤላ ይሄ ሞቅ ሞቅ ያለው አካባቢ በሙሉ ለዶሮ ይሆናል አማራም ቀዝቃዛ የሚኖር ሞቅታ ያለበት ኦሮሞም እንደዛ ነው ደቡብም እንደዛ ነው ሁላችንም ጋር አለ ኢንቫሮንመንት ለዶሮ ከብት አሁን በጀመራችሁት አርቲፊሻሊ በመስተረው ስራ ቁጥሩን እያበራከትን ከሄድን ሰው በሃውስ ደረጃ አንድ ሁለት ላም ካለው በቂ ነው ሁለት ሶስት ዘመናዊ ቀፎ ካለው በቂ ነው እንደዛ እያደረግን ዳቦውን ከኒትሪሽን ጋር ካገናኘን በዚህ አራት ዓመት ውስጥ ብልጽግና አንደኛ እዳ አስቀንሶ እዳ አንድ ይዞናል የድሮ ነው ያልኳችሁ ኮመን ፍሬምወርክ አሳክቶ እዳ አስቀንሶ ሁለተኛ ህዳሴን ጨርሶ ሶስተኛ ኮይሻን ጨርሶ አራተኛ ስንዴ መብላት መሸጥ ጀምሮ አምስተኛ ዶሮውን ማሩን ስጋውን ወተቱን ቢያንስ ኢምፖርት አቁሞ ኤክስፖርቱ ይቅር ለሀገር ውስጥ በቂ የሆነ ወተት ስጋ እንቁላል ማምረት ችሎ ተቋማት ጠንከር ብሎ በግል ሳይሆን በጋራ ሪዛይን ብናደረግም በቂ ነው በቂ ነው ቀላል አቺቭመንት አይደለም ተቋም ላይ ሰርተን እዳችን ቀንሰን በምግብ ራሱን የቻለ አገር አድርገን ከሄድን የሆነ ሰው ደግሞ ሌላውን ህልም ያሳካዋል ኢኮኖሚክ አክቲቪቲ በጣም ኢምፖርታንት ነው አራተኛው ፕሮአክቲቭ ፎሪን ፖሊሲ ነው ይሄ የውጭ ጉዳይ ነገር እንዲህ እንደምናስበው ቀላል ጉዳይ አይደለም እያየን ያለነው ነገር ኢትዮጵያ ኖብላ ስንዴ ኢምፖርት ማድረግ አቁማ ተቋም ገንብታ ከቀጠለች ሌሎች አፍሪካ ሀገሮች ይከተላሉ ይሄ አደገኛ ነው ብሎ የሚያስብ ሀይል በጣም ሰፊ ነው ሰፊ ነው ውጭ ጉዳይ ፈተና አለበት በአንድ በኩል ናሽናል ኢንትረስት አለ በሌላ በኩል ይሄ እሳቤ አለ ይሄን እሳቤ ማኒፕሌት አድርጎ ኦቨርካም ማድረግ መከላከል መቻል ይሄ ዝም ብሎ ቀላል ስራ አይደለም ነገር ግን በጥላቻ ላይ የቆመ የትኛውን ፖለቲካ እሳቤ ፍላጎት ግንኙነት መጨረሻ ጠፊ ነው በህልም ላይ በቪዥን ላይ በማየት ላይ በመላቅ ላይ የቆመ ግን ግለሰቡ እንኳ ዋጋ ቢከፍል ትውልድ ይጨርሰዋል ከኤርትራ ጋር ከሱዳን ጋር ከምናምን ጋር ከኬንያ ጋር ባለን ግንኙነት ውስጥ ፕሮአክቲቭሊ ማየት ያለብን በጋራ በሚፈጠር ኢንቴግሬሽን ለምሳሌ ኢነርጂ ኢነርጂ ከኬንያ ሱዳን ጅቡቲ ሽጥን አልታቃላችሁ ኢነርጂ አንዱ ከጎረቤቶቻችን ጋር የምንገናኝበት ነው ስለዚህ አራተኛው ፒ ፕሮአክቲቭ ፎሪን ፖሊሲ ነው ፓስ ዲፔንደንሲ የሚባለው የተለመደ መንገድ መከተል የሚባለው ጉዳይ በቀላል ሜታፎር በኳስ ላንሳላችሁ ኳስ ነጭና ጥቁር ከለር ሆኖ የተፈጠረው ድሮ ቴሌቪዥን ብላክ እንደ ዋይት ነበር እንደምታውቁት የከለር ኳስ ነጭና ጥቁር ተቀረ ሜዳ ሲሽከረከር አይታይም ከለር ብላይንድ ስለሆነ ቲቪ ማየት አይችልም በዚያ ምክንያት ነጭና ጥቁር ቀለም ቀላቅለው ኳስ ሰሩ ቴሌቪዥን ከለር ከሆነ በኋላ ብዙ አመታት ኳስ ነጭና ጥቁር ሆኖ አልቀራለትም አሁን አሁን ለምን ተብሎ አዳዲስ ስዕሎች የመጡት በተለመደው መንገድ ለአንድ ፐርበዝ የተሰራ ነገር በተለመደው መንገድ መጓዝ ማለት ልክ ኳስ ነጭና ጥቁር ቀለሙና ትቆይ ማለት ነው በነበረው ፓዝ በነበረው ልምምድ በነበረው አካሄድ በነበረው አካሄድ የሚሄድ የብልጽግና አመራር ለውጣ ያመጣ ትረስትሚ በነበረው በምታቀው ልምምድ ውስጥ ከሄድክ እዛውን ዋኮ የሆነ አይዲያ ያስፈልጋል ወጣ ያለ አሰራር ሰዓት ያስፈልጋል ነገር ለመቀያየር ኒው ቶት ቢልደርግ ወደፊት የሚወስድ የሚያሻግር የሚያጠነክር ከድሮ ደግሞ መልካም መልካም ነገር ደግሞ እንዳለ ታጥፋ አቆይ ተማር አልቅ አሻሽል በነበረው ብቻ በተለመደው መንገድ መሄድ ልክ እንደ ኳስ ያደርጋል አዳዲስ መልካም ነገር ለማየት ያዳግታል የብልጽግና አመራሮች ቁልፍ መያዝ ያለብን ነገር የኛ ፍላጎትና ህልም ትራንስ ጀነሬሽናል ነው ለልጆቻችን ለልጅ ልጆቻችን የሚፈጠር አገርን ታሳቢ አድርገን ነው እንጂ የምንሰራው ዛሬ ቅጥረኛ አሁን ደሞዝ በልተ ለማታ አይደለም ለልጆቻችን የተሻለች ኢትዮጵያን ለመፍጠር ነው ከጄኔሬሽን ባሻገር ማሰብ ነገ ሚፈጠር ዓለም ውስጥ ምትኖር ኢትዮጵያን ማሰብ ያስፈልጋል ፊውቸር ቲንኪንግ ያስፈልጋል ፊውቸር ቲንኪንግ ማለት አሁን አንተ ባለበት ደህንነት አሁን አንተ ባለበት ሀሳብ ሳይሆን ዘመን ሲቀየር ነገር ሊቀየር ይችላል ለልጆች ማሰብ ማለት ነው በምንሰራው ስራ ሁሉ ይሄ ያስፈልጋል ፊውቸር ቲንኪንግ የሚያስፈልግበት ምክንያት ብልጽግናን አስፓይድ የሚያደርጉ ሰዎች ቴሎስ ቲንኪንግ ያስፈልጋቸዋል ማለት ከመጨረሻው ከኤንድ ማሰብ ከፍጻሜ ማሰብ የጀመር ከውን ሳይሆን በጊዜ ሂደት ፍጻሜው ምን መልክ እንደሚኖረው ማሰብ አርስቶትል ያለው ኢተርናል ከቴሎስ በኋላ አኩናስ ያለው በላቲን አርስቶትል ኢተርናል ነው አንድ ኢንጂነር ቤት የሚሰራ ሰው ከሆነ ያ ቤት ዝናብ ፀሐይ የሚያስገባ መሆን የለበትም ኤክሰለንስ ነው ዝናብ ፀሐይ ካስገባ ቤት አይደለም አንድ ሰው ድልድይ የሚሰራ ከሆነ ወይም ሰው ወይም መኪና ማሻገር አለበት ድልድይ ለማየት ብቻ ይሰራ አንድን ጫፍ ከአንድ ጫፍ የሚያገናኝ ነው ዲዛይን አድርጎ ሲገነባ የሚያሻግር መሆኑን እርግጠኛ መሆን አለበት ካልሆነ ድልድይ አይደለም አንድ ፓርቲ አገር ሲገነባ አገር በትንሽ በትልቁ ማትደፈር መሆኗን አንድ ሆነ የምትቀጥል መሆኗን ከተቻለ እዳ ሳይሆን ጥሪት ሀብት ወረት ለልጆቹ የሚተው መሆን አለበት ልጆቻችን እዳ እንዲቀበሉ ሳይሆን የተከማቸ ሀብት እንዲቀርላቸው ማድረግ አለብን ብዙ አገራት አሉ ለሁለት ሶስት ትውልድ ሀብት ያከማችሁ አሁን ለትውልድ እዳ እንዳይኖር ያደረጉ አገራት አሉ እኛ እዳችን የተሸጋገረ ልጆቻችን በልቶ ማደር የሚቸገሩበትን ነገር እንዳይመጣ ኢተርናል ሎ ኤክሰለንስ ነው በተሰጠ ስራ ቤትም ገንባ መኪናም ስራ ድልድይም ስራ ኮምፒውተርም ስራ ፈንክሽናል የሆነ ነገር የሚያምር ነገር የሚያልቅ ነገር ስራ ነው ጽድት ያለ ነገር ስራ ይሄ ኢተርናል ሎ ነው አንድ ሰው ፖለቲከኛ ነኝ ካለ ደንበኛ አገልጋይ መሆን አለበት ይደክማል ጎዳል ሺህ ነገር ነው ይችላል ግን አገልጋይ መሆን አለበት ያን ነገር ሳያሟላ በዛ ተቋም ውስጥ የሚታቀፍ ከሆነ ኢተርናሎ ይናጋል ኤክሰለንስ ይጠፋል ውጤት አልባ እንዲሁ ወጥቶ መግባት ይሆናል ወተን ገብተን ጊዜ ከምናጠፋ እያበላሸን ያለውን ፖለቲካል ማርኬት ፕሌስ አስተካክለን ራሳችን አርቀንና አስተምረን ሰብሰብ ብለን ለትልቁ ግብ እንደ ተቋም ብንሰራ ልናመጣ የምንችለው ውጤት አስቡት መቧደን መሸዋኮት መባላት ያፈርሰናል በሰፈር ማሰብ ያፈርሰናል ስለ ሁሉም ነገር ፕሪንስፕል ይኑረን መሪህ ይኑረን በዛ ስታይ የምንሰራ ከሆነ ኢትዮጵያ ባላት ሁማን ካፒታል ባላት መሬት ባላት ውሃ ባላት ታሪክና ቅርስ በሁሉም መስክ መልማት መለወጥ ማደግ ትችላለች ዳታ የሚያሳየው ይህንን ነው ይሄ ዳታ ግን እውን የሆነው አንድነት መግባባት መተባበር በጋራ መቆምና የጋራ ራኢ ይዘን መቆም ስንችል ብቻ ነው የጋራ ራኢ ከሌለ ይሄ ጉዞ አይሳካም ይህን ጉዞ ከሚያደናቅፍ ነገር በተቻለ መጠን ራሳችን መጠበቅ ይኖርብናል